ኃይሉን ብርታቱን በእኛ ላይ ያበዛ እግዚአብሔር የተባረከ የተመሰገነ ይሁን። ሃሌሉያ። ስለዚህ ምሽት ደግሞ ጌታ ሆይ አንተን እናመሰግንሃለን። የዘላለም ቅዱስ አባት ሆይ በአንተ ፊት አለንና፣ ቅዱስ እግዚአብሔር ሆይ በየሰዓቱ አንተ በዚህ ስፍራ መልካም የሆነውን ሰማያዊውን ጠል፣ ሰማያዊውን ብርሃን፣ ሰማያዊውን በረከት ስለምትሰጠን የዘላለም አምላክ እግዚአብሔር ሆይ እኛ ሕፃናትን የሚያስተምረውን የሚገስጸውን የሚያቀናውን ቅዱሱን ቃልህን ስለምትልክልን የዘላለም ቅዱስ እግዚአብሔር ሆይ ለአንተ ጌታ ሆይ የምንበቃ በአንተ ፊት ደግሞ ጌታ ሆይ የምናስመሰግን ወገኖች እንድንሆን በየጊዜው ስለሚቀርጸንና ስለሚያስተካክለን ሕያው ስለሆነው ቃልህ እናመሰግንሃለን። አቤቱ እግዚአብሔር ሆይ በዚህ ስፍራ መልካም የሆነ እርሻ ስላለ የአንተ ዘር ተዘርቶበት የሚያፈራ ጌታ ሆይ መልካም እርሻ ስለምንሆንልን የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አሁንም ቃልህ በመካከላችን ያለመከልከል ይፍሰስ። አባ ልባችን ለአንተ ተከፍቷል፣ ለቃልህ ተከፍቷል። እንጀራ የሆነው ቃልህ ጌታ ሆይ በእኛ መካከል ልንበላ ቀርበናል። የዘላለም ቅዱስ እግዚአብሔር ሆይ ይህንን ቃል ለሚያመጡ ቅዱሳንም ጌታ ሆይ ለሚያስተምሩን ጸጋህን እንድታበዛላቸው እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ከተዘጋጁት በላይ አቤቱ መንፈስ ቅዱስ ሆይ በእነሱ አልፈህ እንድትናገረን በእነሱ አልፈህ እንድታስተምረን ዛሬ ጌታ ሆይ ለውስጥ ሰውነታችን መጠንከር እግዚአብሔር አምላክ ሆይ የሚያስችለውን ሰማዩን ጸጋ በጌታ በኢየሱስ ክርስቶስ ስም ለእኛ ለባሪያዎችን እንድታብዛ እንጸልያለን። መንፈስ ቅዱስ ሆይ ጊዜውን ሁሉ ለአንተ አሳልፈን እንሰጣለን። መልካም መምህራችን አስተማሪያችን አንተ ነህና የዘላለም አምላክ እግዚአብሔር ሆይ ስፍራ ሁሉ በአንተ መንፈስና በአንተ ክብር የተሞላ ይሁን። አቤቱ መንፈስ ቅዱስ ሆይ ሕልውናህና መገኘትህ ባለንበት ስፍራ ሁሉ በሙላት ይንቀሳቀስ ዘንድ በኢየሱስ ክርስቶስም ጸለይን። ቅዱስ እግዚአብሔር፣ ኃያል እግዚአብሔር ሆይ እናመሰግንሃለን። ለልጆችን ስላዘጋጀኸው ስለዚህ መልካም በረከት መልካም ስጦታ አቤቱ እግዚአብሔር ሆይ ከፍ እናደርግሃለን። የዘላለም ቅዱስ ሆይ ስምህ ይባረክ። በምትወደው በልጅህ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እሺ፣ እግዚአብሔር አብዝቶ ይባርክሽ እህታችን። ክብር ለጌታ። ተባረኪ። ቅዱሳን በመስመር ላይ ያላችሁ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ስም ሰላም እንላለን። አሁን እንግዲህ በማስታወቂያው ላይ እንዳያችሁት ዛሬ የምንነጋገረው ስለ ጸሎት ይሆናል። የጸሎትን ምንነት እንዲሁም ደግሞ እንዴት እንደምንጸልይ በተለይም አንዳንድ ጊዜ ከመጽሐፍ ቅዱስ ውጭ ወተን ከእግዚአብሔር ሀሳብ ውጭ ወተን የምንጸልያቸውን ጸሎቶችም ለማረም እንደ እግዚአብሔር ቃል ለማየት እንድንችል ሁለት ወንድሞቼን ጋብዣለሁ። ወንድሜ ፓስተር ኃይለ ልዑል እና ወንድሜ ፓስተር መካሻው በዚህ ስፍራ አሉ። ጌታ ይረዳናል። ከእነሱ ጋራ ጥያቄዎችን እያነሳን እንወያያለን። እንግዲህ እናንተም በኋላ እንደተለመደው ይህንኑ በተመለከተ ጥያቄ ካላችሁ ወደ መጨረሻ ጊዜ እድል እሰጣችኋለሁ። በፌስቡክም የምትከታተሉ ጥያቄ ካላችሁ በጽሁፍ ታሳዩናላችሁ ማለት ነው። ስለሁሉም እግዚአብሔርን እጅግ አድርገን እናመሰግናለን። በመጀመሪያ ወንድሜ ፓስተር ኃይለሉን እንዲሁም ወንድሜ ፓስተር መካሻው ጌታ ኢየሱስ ይባርካችሁ። ደግሞ ጥሪያችንን አክብራችሁ በዚህ ስፍራ ጌታንና ሕዝቡን ልታገለግሉ ስለመጣችሁ በጌታ ስም አሁንም እባርካችኋለሁ፣ አመሰግናችኋለሁ። ጌታ ይባርካችሁ። ቅዱሳንን ሰላም በሉና የመጀመሪያውን ጥያቄ ለፓስተር ኃይለሉ ላቀርባለሁ። ቅዱሳንን ሰላም በላቸውና ጥያቄ ለአንተ ሰጣለሁ። እሺ፣ ቅዱሳን እንደምናመሻችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ሰላም ለሁላችሁም ይሁን። በእንደዚህ አይነት ሁኔታ ደግሞ ስለተገናኘን ጌታን አመሰግናለሁ። እግዚአብሔር ጊዜያችንን እንደሚባርከው አምናለሁ። እግዚአብሔር ይባርካችሁ። አሜን። እግዚአብሔር ይባርክ። ፓስተር መካሻው ደግሞ እንደገና ከብዙ ጊዜ በኋላ መጥቷል። ያው በጀርባው ነው አብሮን ያገለግላል። ቢሆንም እንደ እግዚአብሔር ፈቃድ ደግሞ ዛሬ በዚህ መስመር ላይ እኛ ጋር ሊያገለግል መጥቷል። ሰላም ይላቸዋል። ሰላም በላቸው ፓስተር። ሻሎም ሻሎም ቅዱሳን፣
የቤሪያ ቤተሰቦች እንደምናችሁ እንደምንከረማችሁ። ዳኒ እንዳለው ላይን ላይ ለረዥም ጊዜ ቆይቻለሁ። ነገር ግን ያው በአንድም በሌላ መልኩ ከቤሪያ ጋር ኮኔክትድ ነኝ። እግዚአብሔር ይባርካችሁ። እንደገና ደግሞ ዛሬ ይህን እድል ስላገኙ ወንድሜ ዳኒ ጌታ ይባርክህ። የምሰሙኝ እግዚአብሔር ይባርካችሁ። እንዲሁም የምታዩኝ ተጨምሯል። አሁን ድሮ የምሰሙኝ ነበር። እኔ የማላያችሁ እናንተ የምታዩኝ እግዚአብሔር ይባርካችሁ። አሚን። እግዚአብሔር ይባርክ ፓስተር። እግዚአብሔርን እጅግ አድርጌ ይባርካለሁ ከእናንተ ጋራ ይህንን የእግዚአብሔርን ቃል ለማየት እንድንችል ስለመጣን በጣም ነው ደስ ያለኝ። ፓስተር መካሻውን በጣም ጸሎት የሚወድ ሰው ነው። ቤተክርስቲያናችሁም የጸሎት ቤተክርስቲያን ነች። ፓስተር ኃይለሉም እንደዚሁ በጣም ስለ ጸሎት ሲናገር ሲያስተምር ያው ሁላችንም የሰማን ይመስለኛል። ስለዚህ እስቲ ፓስተር ኃይለሉል መጀመሪያ አንተ ጀምርልንና እንዲያው ከእግዚአብሔር ቃል አኳያ ጸሎት ማለት ምን ማለት ነው፣ እንዲሁም ደግሞ ለምን እንጸልያለን የሚለውን ሀሳብ አንተ ጀምርልናል። እሺ፣ በጣም ጥሩ ነው ዳኒ፣ ጌታ ይባርክህ። ይሄንን ጥያቄ ለመመለስ ስነሳ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 4 ላይ ያለውን በተለይ ቁጥር 1 እና 2 ላይ ያለውን ሐሳብ ማንሳት እወዳለሁ። ሐዋርያው ቅዱስ ጳውሎስ ለወጣቱ ፓስተር ለጢሞቴዎስ ሲናገር በእግዚአብሔር ፊት ጸሎት ማቅረብ አስፈላጊ እንደሆነ እና ለሰዎች ሁሉ ለመኳንንት፣ ለገዢዎች በእግዚአብሔር ፊት ልመና፣ ጸሎት እና ምልጃና ምስጋና ማድረግ በጣም አስፈላጊ እንደሆነ እንዳውም ቁጥር 3 እና 4 ላይ እግዚአብሔርን በጣም የሚያስደስት ነገር ይሄ እንደሆነ ከሁሉ በፊት እንደሚመክር የተናገረውን ነገር ማሳሰብ እፈልጋለሁ እና ይሄንን ብዬ ጸሎት አስደናቂ ነገር እንደሆነ መናገር እፈልጋለሁ። ጸሎት በጣም አስደናቂ ነገር ነው። ለእውነተኛ አማኞች የተሰጠ በእግዚአብሔር ፊት ቀርበው እውነተኛ አማኞች የሚያቀርቡትን ነገር የሚገልጽ ቃል ነው ጸሎት የሚባለው ቃል። እና ጸሎት የሚለውን ቃል ለመተንተን ከመነሳቴ በፊት የምናገረው ነገር አሁንም እኛ ያለንበት ዘመን አሁን ያለንበት ዘመን የአዲስ ኪዳኑ ዘመን የጸሎት ዘመን መሆኑን ሁላችንም እንድናስብ ያስፈልጋል። ስለዚህ መጽሐፍ ቅዱሳዊውን አይነት ጸሎት የምንጸልይ ከሆነ ጥቅሙና ውጤቱ ከምናስበውና ከምንገምተው በላይ ነው የሚሆነው እና በጣም ልዩ ለክርስቲያኖች የተሰጠ ነገር ነው ጸሎት። እና ጸሎት ምን ማለት ነው የሚለውን ጥያቄ ስናነሳ መጽሐፍ ቅዱሳዊውን ጸሎት ከብሉይ ኪዳን ጀምሮ እስካሁን ድረስ እስከ አዲስ ኪዳን ያለውን በምንመረምርበት ጊዜ በጣም አስደናቂ ነገር ሆኖ ነው የምናገኘው እና ብዙ ነገሮችንም ያካትታል። በመጀመሪያ በአምላካችን በእግዚአብሔር ፊት መቅረብን የሚያሳይ ነገር ነው። የሚጸለየው በእግዚአብሔር ፊት ነው እና የሚጸለየው በእግዚአብሔር ፊት ስለሆነ የጌታን ሕልውናና የጌታን የእግዚአብሔርን ባህሪያቱን በመገንዘብ መቅረብን የሚጠይቅ ነገር ነው እና በተጨማሪ በእምነት መቅረብንም ይጠይቃል። እኔ ይሄንን ስናገር ብዙዎቻችን አንገቶቻችንን ገና ዝቅ ስናደርግ ለመጸለይ አይኖቻችንን ጨፍነን ዝቅ ስናደርግ በአይምሯችንና በነፍሳችን በመንፈሳችን ሊመጣ የሚገባው አንድ ነገር አለ። ያም የአንገቴን ዝቅ ያደረግኩት ሐሳቤን የሰበሰብኩት በህዋ ፊት ሳይሆን በህልውና ባለው በእግዚአብሔር ፊት መሆኑን እንድንገነዘብ ያስፈልጋል። ለዚህ ነው ዕብራውያን 4 ላይ ቁጥር 16 ላይ በጣም ዩኒክ የሆነ የጸሎት ጥቅስ ነው። እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ሐዋርያው የዕብራውያን ጸሐፊ ይናገራል እና ጸጋው ዙፋን ፊት ነው የምንቀርበው። ህልውና ያለው እግዚአብሔር ፊት ነው የእግዚአብሔር ዙፋን። እዚህ ጋር ዕብራውያን ላይ የተገለጠው የፍርድ ዙፋን ተብሎ አይደለም፣ የጸጋ ዙፋን ነው እና እዚህ ልዩ ስም በተሰጠው በጸጋ ዙፋን ፊት መቅረብ ሁለት አይነት ውጤቶች እንዳሉት ይናገራል።
በእምነት ነው የምንቀርበው። ያነዛን ውጤቶች ለመተንተን አልሄድም፣ ምክንያቱም ራሱን የቻለ ስብከት ነው እና እና ታዲያ ጸሎት ስፍራና ጊዜ የማይወስነው ነገር ነው በባህሪው እና ጊዜ አይወስነውም፣ ስፍራ አይወስነውም። እና ስፍራና ጊዜ የማይወስነው ቅዱስ ልምድ ነው ጸሎት የሚባለው ነገር። እና ይህንን ሳስብ የማነሳቸው ሁለት ሰዎች አሉ። አንዱ የነቢዩ ዮናስን ጸሎት እንድናስብ ፈልጋለሁ። ነቢዩ ዮናስ ጸሎቱን የጸለየው አሰናባሪ ሆድ ውስጥ ሆኖ ነው። ስፍራ የማይወስነው ነገር ነው ጸሎት እና ግን እዛ አሰናባሪ ሆድ ውስጥ ሆኖ እግዚአብሔር እንደሚያየው፣ እንደሚሰማው፣ እንደሚመለከተው እግዚአብሔር እዛ ቦታ ተገኝቶ የልቡን ሐሳብ እንደሚያደምጥ በጣም ግልጥ ሆኖለት ነው ያ ሰው የጸለየው። ሁለተኛ የሐናን ጸሎት እንደዚሁ በካህኑ በኤሊ ፊት ሆና ከንፈሯ እየተንቀሳቀሰ ድምጿ ሳይሰማ ትጸልይ ነበር። እዚህ ካህኑ ፊት የሚሰማ ከካህኑ በላይ ያለ ልብን የሚያነብ ልብን የሚገነዘብ አምላክ መኖሩን አውቃ ነው የጸለየችው። እና ታዲያ እንግዲህ አሁንም ስለ ጸሎት ስናገር አቀራረቡ የጸሎታችን አቀራረቡ አምላክን ማወቅና ትክክለኛውን አክብሮት የሚጠይቅ በትህትና እና በአምልኮ እግዚአብሔር ተቀርቦ በፊቱ የሚቀርብ ነገርን ነው የሚናገረው። እና እነዚህን የሚቀርቡትን ነገሮች እናገርባቸዋለሁ፣ ምክንያቱም ጸሎትን ዲፋይን እንድናደርግ እንድንተረጉመው ይረዱናልና። እስቲ እዛ ቆመውና ፓስተር ሀሳቦችን ስ ወደ ተጨማሪ ሀሳቦችን እንድንጨምር ፈልጋለሁ። እመለሳለሁ ወደ አንተ ፓስተር መካሻው። እስኪ አንተን ደግሞ እንዴት ነው ጸሎት ማለት ምን ማለት ነው እና ለምን እንጸልያለን የሚለውን ሀሳብ እስቲ ከአንተ ደግሞ እንስማ። እግዚአብሔር የተባረከ ይሁን። ሰፊ ትንታኔ የሚጠይቅ በጣም ውስጡ ብዙ ነገር የታመቀ ውስጡ ብዙ ነገር ሊወጣበት የሚችል ጥያቄ ነው ራሱ ጸሎት ምንድን ነው፣ ጸሎት ማለት ምን ማለት ነው፣ ለምን እንጸልያለን የሚለው እና እንዳልከው ምናልባት ከጊዜ ጋር እንደዛ እያዳበር ነው የምንሄደው ነገር ይሆናል። ግን እንዲያው እንደ መንደርደሪያ ያህል ጸሎት በተለምዶ አንድ ነገርን ከእግዚአብሔር መጠየቅ ማለት ነው። በተለምዶ እንዲህ ይታወቃል። ማንም ፍጥረት የሰው ልጅ የሆነ ሁሉ ስለ ጸሎት ሲባል ቶሎ ወደ አእምሮ የሚመጣው አንድን ነገር ከእግዚአብሔር መጠየቅ መለመን ነው። በሌላ በኩል ደግሞ ጸሎት እንደ ዳግም እንደተወለደ ሰው መጽሐፍ ቅዱሳዊ የሆነው የጸሎት መስተጋብር ኮሚኒኬሽን ነው። ከእግዚአብሔር ጋር ህብረት ማድረግ፣ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መነጋገር። ይሄ ምናልባት ዲፊኒሽኑን እግዚአብሔር ፊት በሆነ ፍላጎት መቅረብ፣ አንድን ነገር በቃ የሰው ልብ መሻትና ፍላጎት የያዘ ነገር ነው። ውስጣችን አንድ መሻት፣ ውስጣችን የሞላን ነገር ይዘን ፓስተር መካሻው እንደገና እስኪገባ ተቋርጧል። እስቲ ፓስተር ኃይለ ልዑል ወደ አንተ ልመለስ። ቅድም በጀመርከው ላይ በጣም አንድ ነገር ነክተሃል እና እሷን በደንብ እንድትነግረን እፈልጋለሁ። እስቲ ፓስተር መካሻው ከሰማ ነው መልሻ እንዴ እሱ ድል ስጠው አንተ ነገር እስቲ ቀጥላው ይሰማል። ስለዚህ እግዚአብሔርን መፈለግ ነው፣ መሻት ነው፣ የሰው የልብ መሻት ነው። ጸሎት የሰው ልብ መሻት ነው። ግን ጥያቄው ምንድን ነው? ያ የሰው ልብ ፍላጎት ደግሞ ምንድን ነው ነው ሪሉ። ወደ ጤናማው ፍላጎት ስንመጣ የሰው ልብ ፍላጎት አምላክ ራሱ እግዚአብሔር ነው። ስለዚህ መጽሐፍ ቅዱስም እግዚአብሔርን የሚፈልግ ልብ ደስ ይበለው ነው የሚለው። ስለዚህ ጸሎት በአጭር ቃል ከእግዚአብሔር ጋር ህብረት ማድረግ ነው፣ ከእግዚአብሔር ጋር መነጋገር ነው። እግዚአብሔርን መጠየቅ ከእግዚአብሔር መቀበል ማለት ነው።
ብዙ ምንላቸው ነገሮች ሊኖሩ ይችላሉ። እንደው ዝም ብሎ ወደ ዋና ዋና ነገሮች እንደ አውትላይን ላውራ ብዬ ነው። እግዚአብሔርን እኛ ወዳለንበት ዓለም ወደ እኛ ሲቹዌሽን ወደ ከረንት ነገራችን ማስገባት አሁን ሁለተኛ ዜና 20 የሚታወቃል። ብዙ ጊዜ ጸሎት ላይ የምንጠቅሰው እግዚአብሔር አምላክ ለመሪው ለዮሳፍት የሰጠው ያ ስትራቴጂ በልመና በጩኸት እግዚአብሔርን ወደ እሱ ዓለም ወደ እሱ ሲቹዌሽን ወደ እሱ ነባራዊ ሁኔታ ማስገባት ማለት ነው። ወደ እግዚአብሔር ቀርቦ ከእግዚአብሔር ፊት ሞገስ መቀበል ማለት ነው። ብዙ ምን ተነትናቸው ምንላቸው ነገሮች ሊኖሩ ይችላሉ፣ ግን ጥቅልል ባለ ነገሩ እግዚአብሔርን መፈለግ ነው፣ እግዚአብሔርን መጠማት ነው። ከእግዚአብሔር ጋር ዩኒየን ዊዝ ጋድ እና ኮሚኒኬሽን ዊዝ ጋድ ከእሱ ጋር ጥብቅ የሆነ ኢንቲመንሲ ባለ ሁኔታ መጣበቅ፣ እሱም መፈለግ፣ ከእሱ ጋር ህብረት ማድረግ የሚሉት ነገሮች ናቸው። ለምን የሚለው ማን ነው? ጸሎት ምንድን ነው የሚለው? ለምን እንጸልያለን? ብዙ ሀሳብ እናነሳበታለን ምናልባት እየተመላለስን፣ ግን ትንሽ ልበል። የምንጸልየው የመጀመሪያው ነገር ትእዛዝ ስለሆነ ጸሎት ትእዛዝ ነው። እንደ ዳግም እንደተወለደ ልጅ እግዚአብሔር የሰጠኝ አንዱ ማንዴት እንደ ልጅ አንዱ አደርገው ዘንድ እግዚአብሔር አምላክ የሰጠን ነገር አንዱ እግዚአብሔር መታዘዝ ነው። ስለዚህ ሳታቋርጡ ጸልዩ። አንደኛ ተሰሎንቄ 5:17 ላይ የምናውቀው ሳታቋርጡ ምን በሉ? ጸልዩ። ይህ የእግዚአብሔር ፈቃድ ወደ እናንተ ነውና። ስለዚህ አለመጸለይ በሌላ መልኩ አመጽ ነው፣ አለመታዘዝ ነው። ስለዚህ ጸሎት ማለት ምን ማለት ነው የሚለውን ነገር እንደሱ ካየን ለምን ጸልያለሁ የሚለው እንደው ባጭሩ ትእዛዝ ስለሆነ እያልን ብዙ የምናወጣቸው ዘርፈ ብዙ የሆኑ ጥቅሞች አሉት። እነሱ እናወራለን ለመግቢያ ሄል በሉ። እሺ፣ እግዚአብሔር ይባርክ። እንግዲህ ሁላችን እንደተከታተል ነው ጸሎት ከእግዚአብሔር ጋር መገናኘት ነው። አንድ በጣም ላነሳው የምፈልገው ይህንን እንዳልኩት ለብዙዎቻችን በተለይም በጌታ ለዳንን ሰዎች ባነድንም እንኳን በሃይማኖት ላሉ ሰዎች ጸሎት ማለት ምን እንደሆነ አይጠፋቸውም። ግን አንድ በጣም ልናየው የምፈልገው አንድ ሀሳብ አለ እና ወደዛ ለመንደርደር እፈልጋለሁ። ፓስተር አይለ ልውልቱን ትጀምርልናል። ለምንድን ነው ጸሎት ማለት የምንጸልየው ለእግዚአብሔር ከሆነ እንግዲህ እግዚአብሔርን ማወቅ ይጠይቀናል ማለት ነው። የእግዚአብሔርን ባህሪ ማወቅ ይጠይቀናል ማለት ነው፣ ይገባናል ማለት ነው። እና እንደ መጽሐፍ ቅዱስ ወደ እግዚአብሔር ስንቀርብ በምን መልኩ ነው መቅረብ ያለብን? እግዚአብሔርንስ አውቀናል የምንለው እንዴት ነው? አሁን የማይጸልይ ሰው የለም በእርግጥ። እና ይህ ሁሉ እውነት እንደ እግዚአብሔር ፈቃድ ነው ወይ የምንጸልየው? እና የትኛውን ነው እግዚአብሔር እንድንጸልይበት የሚፈልገው? ዛሬ እኔና እናንተ ልናስተካክል የምንፈልገው የጸሎትን አካሄድ ይህንን እንጀምርና ሌላ በጣም ጠለቅ ወዳሉ ነገሮች እንገባለን። እስቲ ፓስተር አይቶ ቅድም ጀምረው ነበርና በዛው ቀጥል። አዎ፣ በዚህ በጸሎት እውነት ውስጥ መጽሐፍ ቅዱሳዊውን የሆነውን ጸሎት ስንመለከት በአምላካችን በእግዚአብሔር ፊት ቀርበን የምናቀርባቸውን ነገሮች ነው። በአጠቃላይ ሰፊ ነገሮችን ነው ጸሎት የሚነካው እና ቅድም እንዳልኩት አምላካችንን ራሱ ማንነቱን፣ ባህሪውን፣ ቅድስናውን፣ ጽድቁን እና ከሰዎች የተለየ አምላክ መሆኑን ፈጣሪ መሆኑን ማወቅ በቅድሚያ የሚጠይቅ ነገር ነው ብያለሁኝ። ግን በአምላካችን ፊት ቀርበን የምናቀርባቸው ነገሮች እነዚህን ነገሮች ያካትታሉ። ጥያቄዎች አሉበት፣ ንስሐዎች አሉበት፣ ልመናዎች አሉበት፣ ምስጋናዎች፣ ምልጃዎች፣ ደግሞም አድናቆቶች፣ እግዚአብሔርን በማድነቅ የምንናገራቸው ነገሮች፣ ስራህ ግሩም ነው፣ እንዴት ድንቅ ነህ፣ ምስጋና ይገባሃል፣ ወዘተ እያልን የምንናገራቸውን ነገሮች ሁሉ ያጠቃለለ ነው። ቅድም አንደኛ ጢሞቴዎስ 2 አንስቼ ነበር። እነዚህ ነገሮች በአጠቃላይ በአንደኛ ጢሞቴዎስ 2 ላይ ከቁጥር 1-4 ላይ ተገልጸዋል እና ጳውሎስ ያለው እንግዲህ እግዚአብሔርን በመምሰልና በጭምትነት
ሁሉ ጸጥና ዝግ ብለን እንኖር ዘንድ ልመና አንደኛ፣ ጸሎት ሁለተኛ፣ ምስጋና አራተኛ ነው። ምስጋና እና ምልጃ ስለ ሰዎች ሁሉ እንዲደረጉ በእግዚአብሔር ፊት እፈልጋለሁ ያ እመክራለሁ ብሎ ነው የተናገረው። እና እነዚህ ብዙ ዘርፈ ብዙ ነገሮችን ያካተተ ነው። እኔ ባለፈው አርብ ቤሪያ ላይ ስናገር ጥያቄ ነው፣ ጸሎት ጥያቄ ነው እያልኩ ነበር። ለዛ ኮንቴክስት የተመቸ ነው። ግን ንስሐዎች፣ ልመናዎች፣ ምስጋናዎች፣ ምልጃዎች፣ አድናቆቶች፣ እነዚህ ሁሉ የተካተቱበት ዘርፈ ብዙ ነገር ነው ጸሎት። እና ግን የሚቀርበው አሁንም በእግዚአብሔር ፊት ነው፣ በአምላካችን ፊት ነው። እና ይህንን በተለይ በደንብ ለመመልከት የሚያስችሉን ሁለት የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ማቴዎስ ወንጌል ላይ ጌታ ኢየሱስ ያስተማረው የአባታችን ሆይ ጸሎት እና ማርቆስ ሉቃስም ላይ እንደገና ይሄው ጸሎት ተደግሞ የተነገረበት ክፍል ነው። እና ጸሎትን እንደዚሁ ስናስበው በእግዚአብሔር ራሱ ከሰዎች ጋር በመሰረተው ቃል ኪዳናዊ ግንኙነት ላይ የተመሰረተ ነገር ነው። ይሄ ቃል ኪዳናዊው ግንኙነት በጌታችን በኢየሱስ ክርስቶስ የመስቀል ስቃይና የመስቀል ሞት አማካኝነት ወደኛ የመጣ ነው። በዛ ቃል ኪዳናዊ ግንኙነት አማካኝነት እግዚአብሔር አባታችን ነው፣ እኛ ልጆቹ ነን። እግዚአብሔር ማለት ጸሎት ማለት በአባትና በልጅ መካከል የሚደረግ ቅድም ፓስተር መካሻው እንደጠቀሰው መስተጋብር ነው ማለት ነው። በአባትና በልጅ መካከል የሚደረግ ንግግር ነው፣ ግንኙነት ነው እና ውይይት ነው፣ ጥያቄና መልስ ነው ማለት ነው። ይህንን ክርስቲያኖች ልባቸው ውስጥ ድረስ ገብቶ ካልተገነዘቡ በሌላ ሰው ጸሎት ላይ ነው የሚታመኑት። በራሳቸው በግላቸው ወደ መጸለይ ህይወት አይመጡም። በጣም አስቸጋሪ ነው የሚሆነው ጸሎታቸው። እና ጥቂት ነገር ልጨምር ዳኒ፣ እዚህ ጸሎትን በተመለከተ በጣም አስደናቂ እውነቶች አሉ መጽሐፍ ቅዱስ ላይ። በተለይ የሉቃስ ወንጌል የጸሎት ወንጌል ተብሎ ይጠቀሳል፣ ይታወቃል። ምክንያቱም አዲስ ኪዳን ላይ ከተጠቀሱ 84 ጸሎት የሚለው ግስ ከተጠቀሰባቸው 84 ክፍሎች ውስጥ 39 የሚገኙት ሉቃስ ወንጌል ላይ ነው። እና ሉቃስ ወንጌል ላይ ታያላችሁ ሐና ስትጸልይ፣ ሉቃስ ወንጌል ላይ ታያላችሁ ስምዖን ሲጸልይ፣ ሉቃስ ወንጌል ላይ ታያላችሁ በጣም ብዙ ቅዱሳን ሲጸልዩ፣ ጌታ ኢየሱስ ደግሞ 9 ጊዜ ጸልዩአል ተብሏል አዲስ ኪዳን ውስጥ ማለት ወንጌል ውስጥ ግን 7ቱ እና በተለይ ደግሞ ሉቃስ ወንጌል ላይ ብቻ ጌታ ኢየሱስ ሲጸልይ የተነገረባቸው ክፍሎች በሙሉ የሚያሳዩት በአባትና በልጅ ግንኙነት መካከል ያለውን ግንኙነትና አስደናቂ የሆነ የጸሎትን ውጤትና ኃይል ነው። እና በጣም የሚገርም ነገር ነው ጸሎትና በጣም ከፍተኛ ጠቀሜታ ለክርስቲያን ሕይወት ለቤተ ክርስቲያን የሚሰጥ ነው። እና ይህንን ተመርኩዤ እኔ ጠቅለል ያለ የጸሎት ትርጉም እሰጥና ያው ለዳኒ አሳልፌ እሰጥሃለሁ። ከነዚህ ሁሉ ነገሮች ከብሉይ ኪዳን እስከ አዲስ ኪዳን መጨረሻ ያሉትን ነገሮች ስንሰበስብ ጸሎት ምን ተብሎ መተርጎም እንዳለበት የሚረዱንን ሀሳቦች ነው ጭምቅ አድርገን እዚህ ጋር የምናቀርበው። እና ጭምቅ አድርገን ስናቀርብ ጸሎት በእግዚአብሔር ፊት የሚቀርቡ ጥያቄዎችን፣ ምልጃዎችን፣ ምስጋናዎችን፣ ልመናዎችን ያካተተና በእግዚአብሔር አባትነትና በክርስቶስ ኢየሱስ የመስዋዕትነት ስራ ላይ የተመሰረተ በመንፈስ ቅዱስ እርዳታ በእግዚአብሔር ፊት የሚፈስ ጠቃሚ የክርስትና አገልግሎት ነው ብዬ ተረጉማለሁ። እነዚህን ሁሉ ነገሮች ካካተትኩ እና ብዙ ጊዜ ቤሪያ ላይ ስናገር ደጋግሜ የሐናን ጸሎት አቅርቤያለሁ። የሐና ጸሎት የጸሎት ሁሉ ትርጉም ነው ብዬ እና ምክንያቱም ነፍሴን ነው በእግዚአብሔር ፊት አፈሰስኩ ያለችው። በጣም የሚገርም ነው እና እነዚህን ሁሉ ነገሮች ያካተተ ነገር ነው ምንነቱ። በኋላ ለምን እንጸልያለን የሚለውን በመጨረሻ በዚህ ነጥቤ ላይ አስቀምጫለሁ። ጥቂት ነገር እናገራለሁ። ዳኒ፣ ወደ አንተ ተላለፈ። እግዚአብሔር ይባርክ ፓስተር አይለሉን። በጣም ጥሩ አድርገህ ነግረናል ስለ ጸሎት። መጽሐፍ ቅዱስም ላይ እንግዲህ ከጌታችን ከኢየሱስ ክርስቶስ አገልግሎትም ከሐዋርያትም አገልግሎት በአጠቃላይ ከመጽሐፍ ቅዱስ የምንማረው ሁሉም ከእግዚአብሔር ጋር ህብረትን በሚያደርጉበት ሁኔታ ጸሎት ምን እንደሆነ በጣም ተረድተናል። የምንጸልየው ለምንድን ነው የሚለውም እንግዲህ
ብዙ ምክንያቶች ከግላችን ጀምሮ እግዚአብሔር እስካዘዘው ትእዛዝ ድረስ ለምሳሌ ዓለም በክፉ ተይዟል ይላል እና ከኔና ከእናንተ ህይወት ጋር ባለፈ በዓለም ላይ ስላለው ነገር ሁሉ ምንጸልይበት ጉዳይ አለ። ስለ ወንጌል እንጸልያለን፣ ስለ ሰው ልጆች ሰላም እንጸልያለን፣ የእግዚአብሔር መንግስት በሙላት እንድትሰራ እንጸልያለን። በተለያየ ሁኔታ ስናልፍ ለህይወታችን እንጸልያለን፣ ለቤተ ክርስቲያን እንጸልያለን፣ ለመንግስታት እንጸልያለን እና የምንጸልይባቸው ጉዳዮቻችን በጣም ብዙ ናቸው። እኔ ግን ሞር ዛሬ እንድናየው የፈለግኩት መቼም በተለይም ችግሮች ሲኖሩብን እንደ ግለሰብ እንዲሁም ደግሞ እንደ ማህበረሰብ እና እንደ አህጉር በጣም ጸሎት ላይ እንሄዳለን። ሁሉም ሰው ደግሞ የሚጸልየው በገባው መሰረት ነው። ዛሬ አንድ ነገር ጨብጠ እንድንወጣ የምፈልገው የእኛ አምላክ እግዚአብሔር አምላካችን እኛ እንድንጸልይበት የፈለገው መንገድ እና እንደው እግዚአብሔርን ደስ የሚያሰኘውን አቀራረብ የጸሎትን አቀራረብ በተለይ የልባችንን አቲቲዩድ ወይም ሞቲቫችንን እግዚአብሔር ስለሚያይ ስንጸልይ እንዴት ሆነን ነው የምንጸልየው የሚለውን ሀሳብ እንድናይና የምንጸልይበትም ነገር ደግሞ እንደ እግዚአብሔር ፈቃድ መሆኑን እንድናውቅ ያችን አቅጣጫ ለማስያዝ ስለማስብም ጭምር ነው። ፓስተር መካሻው በዚህ ጉዳይ ላይ ትጨምርናል። የመጀመሪያው እንደ ወደ እግዚአብሔር ስንቀርብ የምንቀርብበት አቀራረባችን ምን መምሰል አለበት? እነዚህን ጸሎቶች ስናቀርብ ቅድም ፓስተር የገለጻቸው የተለያዩ የጸሎት አይነቶች አሉና በምን አይነት ሁኔታ ነው የምንቀርበው? እግዚአብሔር ደስ የሚሰኝበት የጸሎት አይነት ምንድን ነው ብለን እስቲ እኔ ከመልስ ከእግዚአብሔር መልስ ሳይሆን ከኛ ከሚጠበቀው ብንጀምር የሚል ሀሳብ አለኝና እንነጋገር። እግዚአብሔር ይባርክ። በጣም ጥሩ ጥያቄ ነው። እንደው በመጀመሪያው ሀሳብ ላይ ትንሽ ብጨምር ደስ ይለኛል። በተለይ አንድ ጥያቄ መሀል ላይ ፈንጠቅ አድርገ ነበር። ጸሎት ሰው ልጅ የተባለ በሙሉ ውስጥ ያለ ፍላጎት ነው። የፍላጎቱ የመሻቱ አይነት ይለያይ እንጂ ሰው በምድር ላይ ዲፔንዳንት የሆነ ፍጥረት ቢኖር ሰው ነው። አይታችሁ ከሆነ የምናያቸው የሃይማኖት መብዛቶች የሰውን በብቻው ያለመቆም ሰው ያለ አንዳች አጋዥ መቆም የማይችል እንደዚህ አይነት ፍጥረት መሆኑን መረዳት እንችላለን። ግን ጥያቄው አሁን አንዳንድ የተሳሳቱ መረዳቶች ሰዎች ላይ ሪፍሌክት ሆነ ያለው ዳኒ በጠየቀው ጥያቄ መሰረት እግዚአብሔር የሰውን ሁሉ ጸሎት ይሰማል ወይ? የሚሰማው ጸሎት ምን አይነት ጸሎት ነው? የማን ጸሎት ነው የሚሰማው? መቼም ይሄ ግልጽ ነው፣ መጽሐፍ ቅዱስ በግልጽ የሚናገረው። ፓስተር ኃይለ ሊሆንም ትንሽ ነካ ይገባበታል ብዬ ነበር፣ ነክቶት ነው ያለፈ። ማቴዎስ 6 ይሄን በደንብ ማስመር አለብን። የሚገርማችሁ 3 እና 4 በሚሞሉ ጥቅሶች ውስጥ ስለ ጸሎት አይነቶች በደንብ ይናገራል። ስትጸልዩ እንደ ግብዞች አትሁኑ ይላል። እዛ ጋር አንድ የሚጸልይ ጸሎት አለ፣ አትሁኑ፣ እንደዛ አትጸልዩ። አሁን ያልከኝንም ጥያቄ በዛው ስለሚነካ ነው ዳኒ። አትሁኑ፣ አሁን የማይጸልይ ሰው ስላለ አይደለም፣ የማይጸልይ ግሩፕ ስላለ አይደለም። ጌታ እዚህ ጋር ስለ ጸሎት ሲያስተምር ሲነሳ መነሻው ላይ እንደ ግብዞች አትሁኑ፣ እነርሱ ለሰዎች ለመታየት ሲሉ በየምኩራብ በየመንገድ ማዕዘን ላይ ቆሞ መጸለይ ይወዳሉና፣ እውነት እውነት እላቸዋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጸልዩ ወደ ክፍል ግባ፣ በሩን ዘግተ በስውር ወዳለው አባትህ ጸልይ። ይህች ነች አደር ላይ መሆን ያለበት። አባትህ ጸሎት የሚጀመረው ከዚህ የልጅና የአባት ግንኙነት ነው። የሚገርማችሁ በዚሁ ክፍል ላይ ደግሞ ደጋግሞ እነርሱን አትምሰሏቸው አባታችሁ ከመለመናችሁ በፊት እያለ አባታችሁ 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 እያለ የግብዞችን ጸሎት የፈሪሳውያንን ጸሎት እዚህ ጋር ቦርናጌን ከሆኑት ከደቀ መዛሙርት ጸሎት የሚለየውን አንዱን ዲማርኬሽን የሚያበጀው አባታችሁ። የሚገርመው እንዲያውም በዚሁ በማቴዎስ 6 ላይ የሰማይ ወፎች አይዘሩም አያጭዱም፣ እግዚአብሔር የሚያስፈልጋቸውን ነገር ይሰጣቸዋል። እግዚአብሔር ለፍጥረት ፕሮቫይድ ማድረግ ፍጥረትን መጠበቅ መመገብ እንደ አምላክነቱ ሰዎችን ሁሉ ማለት ለፍጥረት ሁሉ ሳያዳላ
ለሚያምኑም ለማያምኑም ዝናብን ፀሐይን ሲያፈራርቅ ሰብልን ሲሰጥ ምግብን ሲሰጥ እግዚአብሔር በፈጣሪነቱ በአምላክነቱ እሱ ፕሮቫይደር ስለሆነ ሰዎች እንደሚሉት አንዳንድ ስነ መለኮት ሰዎች እንደሚሉት ፈጥሮ ዘወር ስላላለ የፍጥረቱ ጠባቂ ስለሆነ በአምላክነቱ ይመግባቸዋል። የምድር ወፎችን ሌሎችንም የሰማዩ አባታችሁ ብሎ ነው የሚጀምረው። የሰማዩ አባታችሁ ለወፎች ፈጣሪ ነው፣ ለእኛ አባት ነው። እየተረዳችሁ ነው? ስለዚህ እኔ አሁን በቅርብ ቀን አንድ ነገር ሰምቼ እንደውም ቸርች ውስጥ አድሬስ አድርጌያለሁ። ምንም ችግር የለም በያላችሁበት፣ ይሄ አኮሚዴሽን ቲዮሪ ይባላል። አንተም ወደ አምላክ ጸልይ፣ እኔም ወደ አምላክ ጸልያለሁ። እንደሱ የሚባል እንትን የለም፣ ስሌት የለም። ኔትወርኩ ሲገባልኝ ጸልያለሁ እያለ ጴንጤዎቹ እጃቸው እስኪቃጠል ድረስ ቁሞ ሲያጨበጭብለት የነበረ ስብከት ሰምቻለሁ። ስብከት ማለት በትም ወገኖች ሆይ እግዚአብሔር ጸሎት የሚሰማው የልጆቹን ጸሎት ነው። እግዚአብሔር አምላክ ለምኑ ያለው ለልጆቹ ነው። ለሌላው ፍጥረታዊ ሰው ሆነ ለኔቸር እግዚአብሔር መጋቢ ነው። እግዚአብሔር ጠባቂ ነው። እግዚአብሔር ምሕረትና ቸርነት አንጻር እግዚአብሔር አምላክ ለሰዎች ደግነት ሲያደርግ አባትነቱና ጸሎትነቱ ሪሌሽንሺፑን ኢንቲመሲውን ግን የሰጠው ከኛ ጋር ነው። ስለዚህ አባታችሁ አባታችሁ እያለ ጸሎትን ከወዳጅነት ጋር እንዲያውም ሉቃስ ጥሩ ምሳሌ ያመጣል። በቃ ሌሊት ሂዶ ቢጨቀጭቀው ቢለምነው ወዳጅ ስለሆነ ነው የሚለው አይደል? እንግዲህ እናንተ ክፎች ስትሆኑ ለልጆቻችሁ ይህን ካደረጋችሁ የሰማዩ አባታችሁ እያለ ጸሎትን ከዚህ ጋር በደንብ አንደርላይን አድርገን እኔ የምጸልየው ወይም ደግሞ የእኔ ጸሎት የሚሰማው መጀመሪያ በመወለድ የገባሁበት ኪዳን ስላለ ነው፣ ቅድም ወንድሜ እንዳለው እንጂ ማንም ሰው እዛ ጭፈራ ጋር እየሆነ እኔ ይሰማኛል፣ አንተም ስማ፣ አንቺም በሃይማኖትሽ፣ እኔም በሃይማኖቴ፣ ይሄ የኢትዮጵያውያን ዘፈን እንጂ የሃይማኖት መመሪያ ሊሆን አይችልም። እግዚአብሔር የሚሰማው ጸሎት የቅዱሳንን ጸሎት ነው። በስሜ ብትለምኑን ያደርገዋለሁ ብሎ ጌታም ቃል ኪዳን የገባልን ያንን ነው። ስለዚህ እዚህ ጋር ትንሽ ለመጨመር ብዬ ነው። ስለ አቀራረብ በተመለከተ ዳኒ ላልከው ነገር እኔ ጸሎትን መጀመሪያ ከመጸለያችን በፊት ስለ ጸሎት ያለን አንደርስታንዲንግ በጣም ወሳኝ ነገር ነው። አንዳንድ ጊዜ እየጸለይን አንጸልይም። እኔ እንዲያውም አሁን በዚህ መጨረሻ ዘመን እያየሁት ያለው አንዱ ችግር ምንድን ነው፣ በኋላ ላይ ጥያቄውም ስላለ እንመለስበታለን። ሰዎች በትክክለኛ ኮኔክሽን በትክክለኛ መንገድ የማያደርጉትን ጩኸት ስለ መጮኋቸው እንጂ እንዴት እንደጮሁና እንዴት እንደለመኑ አንደርስታንዲንጉ ስለሌለ በእግዚአብሔር ላይ የማኩረፍ ጭራሽ ከጸሎት የመራቅ እንትን የሆነ ዲስከሬጅ ነው የእግዚአብሔር ፊት ከመፈለግ ኢቭን ከጌታ ቤት እስከ መውጣት ድረስ ማለት ነው። እግዚአብሔር ጸሎታቸውን እንደማይመልስ እንደማይሰማ ቆጥረው ወደ ሮንግ ኮንክሉዥን የሚደርሱ ሰዎች አሉ። ግን እኔ ለምንድን ነው የምጸልየው የሚለው ነገር በደንብ መመለስ አለበት ብዬ አስባለሁ። እንደ እኔ እምነት መጀመሪያ ቅድም እንዳልኩት ጸሎት ትእዛዝ ነው። አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ፣ ኮማንድ ነው ይሄ። ሂዳችሁ የግሪክ የተጻፈበትን እንትን ስታዩት ኮማንድ ነው፣ ትእዛዛዊ እንትን ነው። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ወደ እናንተ ነው የእግዚአብሔር ፈቃድ በክርስቶስ ኢየሱስ ምንድን ነው? ሳናቋርጥ እንድንጸልይ። ጸሎትን የሆነ ነገር ሲያመን የሆነ ነገር ታየብ ሲባል የሆነ ችግር ሲመጣ ግር ብለን የምንሄድበት የሆነ አስቤዛ ማስሞያ ጉዳይ ማስፈጸሚያ ሳይሆን ትእዛዝ ነው። በጊዜውም ያለ ጊዜውም ናንስቶም ሳናቋርጥ መጸለይ ያለብን ይሄ ዓላማው ሲገባን ነው። ሌላው እጃችን ያለ አደራ አለ። ወንጌል ለፍጥረት ይደርስ ዘንድ ዊ ሃቭ ቱ ፕሬይ። ቢገርማችሁ በጣም ልቤን የሚነካው ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ እውር ሲያበራ አይተዋል። በባህር ላይ ሲሄድ አይተዋል። የሞተ ሲያስነሳ አይተውታል። ያላደረገው ተአምራት የለም። በሐዋርያት ልብ ውስጥ በደቀ መዛሙርት ልብ ውስጥ ግን ሲመላለስ የነበረው አንድ ነገር ነው። አብሯቸው እያለ ከነሱ የተለየበት አንድ
የላይፍ ስታይል ነበረው፣ አኗኗር ነበረው፣ የአኗኗር ዘዬ ነበረው። ማርቆስ ላይ ሄዳችሁ ስታዩት በሌሊት ተነስቶ ፈልገው አጡት። እሱ እንደ ልማዱ ሊጸልይ ሄዷል። እንደ ልማዱ ሊጸልይ ያድራል። ስለዚህ ይሄ ዩኒክ የሆነ ኤክስፒሪንስ እስከ መጨረሻው ድረስ ትዝ ይላችሁ ከሆነ አንድ ሰዓት እንኳን ልትተጉ አትችሉ እስኪባሉ ድረስ ፈልገውት ያልቻሉት ነገር ነው። ስለዚህ በመጨረሻ ሰዓት እውር እንዴት እንደምታበራ ነገርን አላሉትም። እንዴት እንደምትፈውስ፣ እንዴት ባህር ላይ እንደምትሄድ፣ የሆነ ተአምራት እንዴት እንደምታደርግ አሳየን አላሉትም። ማቴዎስ 6 ላይ ጌታ ሆይ እንዳንተ መጸለይችን ዘንድ አስተምረን። እኔ እዚህ ላይ ያወጣሁት ነገር ምንድነው? ጸሎት ውስጥ የማይወጣ ነገር የለም። ለካስ አይነ ማብራት ኢፌክት ነው እንጂ ኮዝ አይደለም። ሽባ መተርተር ኢፌክት ነው እንጂ ኮዝ አይደለም። ስለዚህ ዋናው ኮዝ፣ ዋናው ነገር ጸሎት ላይ እንዳለ ገባቸው። ስለዚህ ሊገባን የሚገባው ነገር ማለት ነው እንደው አለማመናችን እሱ ላይ በደንብ እንነጋገራለን። ምንም ችግር የለም። ስላለማመናችን፣ ስለ ጀስቸራችን፣ ስላቀራረባችን ከማወቃችን በፊት ቅድም ስለተነሳ ይሄን በደንብ ሀመር ቢደረግ ዋይ ክርስቶስ ኢየሱስ ሌሊቱን ሲጸልይ አድሮ ይላል። ማርቆስ 2 ላይ ስታነቡ ቀጥሎ ወዳለው ከተማ ሄደ ይላል። ሊያነግሱ ሲፈልጉ እንኳን ሄደ ነው የሚለው። ኢቫንጀሊዝም ሐዋርያት ላይ ስታዩ ቤተክርስቲያን ስትጀመር የተወለደችው በጸሎት ነው። በየምዕራፉ ሲያስቆማቸው ቻሌንጅ ይጸልያሉ። በዚያ ምክንያት ኢቫንጀሊዝም ይሄድ ነበር። ሌላው ደግሞ በክርስትና ህይወታችን ለመኖር እስትንፋሳችን ነው። ጸሎትን ከዚህ አንደርስታንዲንግ ማሰብ አለብን። አንድ ሰው መተንፈስ ካቆመ መኖር እንደማይችል የማይጸልይ ክርስቲያን በምንም መካኒዝም መኖር አይችልም። ጸሎትን እንዲህ መረዳት አለብን። በዚህ መረዳት መቅረብ አለብን። ካልተጠበቀ መከራ የምናመልጠው በጸሎት ነው። መንፈሳዊ ጦርነት ባለበት ዓለም ውስጥ ስላለን የግድ መጸለይ ያስፈልገናል። እነዚህን ነገሮች አስምረን መሄድ አለብን። ስኬታማ የድል ህይወት የሚባለው ነገር የሚወጣው ቅድም እንዳልኩት ከሚንበረከኩ ከሚጸልዩ ሰዎች ነው። ስለዚህ ይሄ ከሆነ አቀራረቡ በደንብ እሱን ተመልሰን እንዴት እንቅረብ፣ ኦኬ ይሄን ያህል ኢምፖርታንት ከሆነ ጸሎት ይሄን ያህል አስፈላጊ ከሆነ እንዴት እንቅረ የሚለውን ተመልሽ እመጣበታለሁ። እሺ፣ እግዚአብሔር አብዝቶ ይባርክ ፓስተር መካሻው። ጥሩ አድርገ ሰፊ አድርገ ሀሳቡን በደንብ አስረድተናል። እንደሆነ ምናልባት እንዴት እንጸልይ የሚለውን ነበር እያየው ያለሁትና ለምን አንጸልይም የሚለውን እንደ አንዳንድ ሀሳብ በተለይ ዛሬ አንድ ጽሁፍ አየውና ሰዎች በአንበብ ስላጣቱ ስላቆሙ መጽሐፍ ቅዱስም ብዙ ነቢያቶች በዙ ይላል። ምናልባት ቃሉ ቀላል ሊመስል ይችላል፣ ግን የማሰብ ጀመርኩኝ የነቢይ አገልግሎት ምንድን ነው ስል መልእክት ነው የሚያስተላልፈው። እና ዛሬ ሰዎች መጽሐፍ ቅዱስ ሳይዙ ቤተክርስቲያን ውስጥ ገብተው መልእክቶችን ብቻ ለማዳመጥ የሚመጡበት ዘመን ላይ ሆነናል። ስም ቢኖረውም ባይኖረውም ነቢይ ብንለውም ባንለውም፣ ግን የራሳቸውን ስራ ሌሎች ሰዎች እንዲሰሩላቸው ኃላፊነትን አሳልፈው በመስጠታቸው ምክንያት ጸሎት ዛሬ ጸልይልኝ የሚለው እንጂ ብጸልይልህ የሚለው ሰው በጣም እያነሰ መጥቷል። እንደውም በጣም የሚያስደንቀኝ ነገር መጽሐፍ ቅዱስ ላይ ክርስቲያኖች አጋንንትን እንደሚያስወጡ ይናገራል። ማንኛውም ክርስቲያን እንደው ምናልባት ማለት እችላለሁ በጣም በዚህ ዘመን ከምታዘበው አንዱ አብዛኛው ሰው አጋንንትን አስወጣ ቢባል ቆይ ነከሌ አገልግሎት ላይ ወይም ነከሌ ቤተክርስቲያን ይዤ ልሂድ ከማለት ባለፈ አጋንንትን እንደሚያስወጣ እንኳን የሚያምን ሰው ብዙ እንደሌለ አስባለሁ። ለምን አብዛኛውን የምናያቸው አገልግሎቶች ውስጥ በጣም ሰዎች ኤክሳይትድ ሆነው ሲደነቁባቸው የምናየው ነገር መጽሐፍ ቅዱስ ለእያንዳንዱ ክርስቲያን የሰጠው አደራ ቀላል ኃላፊነትና የራሱ ስራ እንደሆነ በቃ ማንም ሰው ክርስቶስን ከለበሰ ሊያደርግ የሚችለው ነገር ነው ከተወለደ በክርስቶስ። ቅድም ፓስተር ያልከው አንድ ነገር አለ። እግዚአብሔር ለማንኛውም ሰው አምላክ ነው፣ ግን ልጅ ሊሆን አባት የሚሆነው ግን ለተወለዱ ነው። ስለዚህ በክርስቶስ የእግዚአብሔር ልጆች የሆኑ ከአባታቸው ጋር የመነጋገር መብትም ነፃነትም ፍቃድም አላቸው። ጸሎት የማንጸልይባቸው ምክንያቶች አንዱን ቅድም ተናግሬያለሁ፣ ሌሎች ሰዎች እንዲያደርጉ ልንፈልጋለን። ሁለተኛው ጸሎት ልምምድ ነው። ዝም ብሎ በአንድ ቀን የምንወጣው ነገር አይደለም። የህይወታችን ፓተርን ነው። ከእያንዳንዱ ነገራችን ጀርባ የማንኛውም ነገር የመሆንና ያለመሆኑን ጉዳይ
በእግዚአብሔር ፊት የመቅረብ ባህሪ ካለን ልጆቻችን ልከኛ ጋር እንዳላቸው ግንኙነት ይሄንን የምናዳብረው ነው እና አንዳንድ ጊዜ ልክ ወዲያውኑ ኤክሰርሳይዝ ጀምረው እንደሚያቆሙ ሰዎች በአንድ ጊዜ ጸሎትን ሞክረው ለመወጣት ይሞክራሉ። ሌላው ደግሞ ሰዎች ክፉ መኖሩንም የሚያስተውሉ አይመስልም። በተለይም መንፈሳዊው ዓለም እውነተኛ ዓለም እንደሆነ ሰዎች በሚጸልዩ ጊዜ ነው የሚያውቁት። የሚጸልይ ሰው በተለይ ከመናፍስቱ ዓለም ጋር ጦርነት ውስጥ ይገባል። ይሄ ትክክለኛ ነገር ነው። በህይወቴም ብዙ ማየው ልምምድ ነው። ግን ይሄ ነገር ደግሞ ሊያስደስተን ይገባል። ምክንያቱም በእኛ ብቃት ሳይሆን መናፍስቱን ዓለም የምናስገዛው በእግዚአብሔር ጸጋ ወደ ጌታ በመቅረባችን ምክንያት የእግዚአብሔር ጸጋ በእኛ ላይ እንደሚለቀቅ አለማወቅ ነው። እና በጣም ልናርማቸው ይገባሉ። መጸለይ አለብን። ማንም እንዲጸልይልን ሳይሆን እኛ ራሳችን ከእግዚአብሔር ጋር ህብረት ማድረግ አለብን። ይህን መሰረታዊ ነገር መያዝ አለብን። የመጀመሪያውን ጥያቄ በዚህ ላይ ላቁምና ፓስተር፣ በተለይ ይህን ነገር ባለፈው ስታስተምር ከሰማሁት ያነሳሁት ጥያቄ ነው ይሄ። ጸሎት ስናደርግ በልመና ነው ወይስ በትእዛዝ? እኔ እንደተረዳሁት ልጠይቅም የምፈልገው ጥያቄ አለኝ። ያንን ከማድረጌ በፊት ግን አንተ ስታስተምር በጣም ኢንተረስቲንግ የሆነ ነገር ስትናገር ስለሰማሁ፣ ጸሎት ስናደርግ ጸሎት ልመና ነው ወይስ ትእዛዝ የሚል ሀሳብ አንስተ ነበር። እስኪ ስለዚህ አስረዳ። እሺ ዳኒ፣ ይህንን ከመናገሬ በፊት አንድ ነገር፣ ቅድም ፓስተር መካሻ የጠቀሰውን ነገር እኔ ለምን እንጸልያለን የሚለውን አልመለስኩትም እና ለምን እንጸልያለን የሚለው ውስጥ አንዳንድ ነገሮችን ጥቂት ነገሮችን ብናገር ጥሩ ነው። በእርግጥ ከፓስተር መካሻ ጋር በጣም ይዋሃዳል እና ለማንሳት የምፈልገው ቅድም የጠቀስኳቸው የጸሎት ሰዎችን ሀና ለምን ጸለየች? ያቺ ሀና የሳሙኤል እናት፣ ነቢዩ ዮናስ በአሰናባሪ ሆድ ውስጥ ለምን ጸለየ? አጋር ታቋታላችሁ፣ በበረሃ ውስጥ ልጄ ሲሞት አልየው ብላ ወደ እግዚአብሔር ጮኸች፣ ጸለየች። እና የይስሐቅ ሚስት የመጀመሪያዋ የሴት ጸሎተኛ የምትባለው ርብቃ ናት። እና መንታዎች በሆዷ ውስጥ ሲገፋፉ ተጨንቃ እግዚአብሔር ፊት ቀርባ ይሄ ለምኔ ነው ብላ ነው ጥያቄ ያቀረበችው። እና ለምን ጸለየች? አብርሃም ራሱ በዘፍጥረት 18 ላይ በእግዚአብሔር ፊት ቆሞ 19:18 ላይ እንደምናየው ሲጸልይ እናያለን። ለምን ዳዊት ላይ በጣም ብዙ የጸሎት አይነቶች አሉ ቀርበዋል። እና ለምን እነዚህን ሁሉ ስናነሳ ቅድም ፓስተር መካሻ ያለው ነገር ላይ ነው የምንመጣው። እኛ በተፈጥሯችን ሰዎች በችሎታችን፣ በአቅማችን፣ በአስተያየታ፣ በአመለካከታችን ምንም ማድረግ የማንችላቸው ብዙ ነገሮች አሉ። እኛ ውሱን ነን። እኛ በእግዚአብሔር ላይ መታመን የሚገባን ዲፔንዳንት ነን፣ ኢንዲፔንዳንት አይደለንም። እግዚአብሔር ነው ኢንዲፔንዳንት፣ በማንም ላይ የማይኖር። እኛ ግን በእግዚአብሔር ላይ የምንኖር ነን። አቅመ ቢስ ነን፣ ውሱን ነን። ሁሉን አናውቅም፣ ነገ ምን እንደሚሆን። አሁን ከዚህ ከቴሌኮንፈረንስ ስብሰባ በኋላ ማንኛችን ምን እንደሚሆን አናውቅም። ስለዚህ አንዳንድ ሰዎች በጣም ሞኞች ናቸው። ራሳቸውን እንደ እግዚአብሔር በመቁጠር ወይም ለመቁጠር እያሰቡ ውሱንነታቸውን በማወቅ በእግዚአብሔር ላይ መታመን ሲገባቸው ራሳቸውን እንደ እግዚአብሔር ይቆጥራሉ። እና ነገሮች ሁሉ የተበለሻሹት እዛ ጋ ነው። የእኛም ማንነትና የእግዚአብሔር ምንነት ባለማወቅ በተለይ በጣም ብዙ ስህተቶች ይሰራሉ። እና እኔ እዚህ ጋ አንድ ምናልባት ይቅርታ ረጅም እንዳልናገር እንጂ ጄኔራል ዶቢ የሚባል ሰው ታሪክ አውቃለሁ። ጄኔራል ዶቢ በሁለተኛው የዓለም ጦርነት ላይ በማልታ ደሴት ላይ፣ ጣሊያን ስር ያለችው ማልታ ደሴት ላይ የጀርመን አየር ኃይል ጥቃትን ለመመከት እና የጀርመንን ደግሞ የመስፋፋት እንቅስቃሴ ለመግታት የተመደበ የእንግሊዝ ጦር አዛዥ ነበር። በጣም በጣም ጥልቅ ክርስቲያን ነበር እና በየቀኑ በምሳ ሰዓት ወታደሮችንና እውነተኛ አማኞችን በመሰብሰብ በእግዚአብሔር ፊት ይጸልይ ነበር። እና ምንድን ነው የሆነው? አንድም ቀን የጀርመን ቦምብ ጣይ አይሮፕላን እዛ ሀገር ላይ አይሮፕላን እንዳይጥሉ ያ ጸሎት እንደከለከላቸው ነው በኋላ ጽፏል በመጽሐፉ ላይ። እና ያንዣበቡ ይመለሱ እንደነበረ አንድም የጀርመን ጦር የማልታን ደሴት አልደፈራትም። ያ ከጀነራል ዶቢ ብርታትና ስልት የተነሳ አልነበረም። እግዚአብሔር የሰማይና የምድሩ ጌታ
በእውነት በፊቱ በሚጸለይ ጸሎት የመለሰው መልስና ህዝቡንና ደሴቲቷን ባስደናቂ ክንዱ የጋረደበት መጋረጃ መገለጥ እንደሆነ ነው። እና እግዚአብሔር ታላቅ አምላክ ነው። በሰማይና በምድር የፈቀደውን ያደርጋል። የልጆቹን ጸሎት ይሰማል። ታዲያ እኔ አሁን ለምን እንጸልያለን በሚለው ላይ እምነታችንን የምንገልጠው በእግዚአብሔር ላይ መታመናችንን የምንገልጸው ስንጸልይ ነው። የእግዚአብሔር ልጆች መሆናችንን በእግዚአብሔር ፊት የምናሳውቀው ስንጸልይ ነው። እና ይሄንን ነው መጽሐፍ ቅዱስ ላይ የጸለዩ ሰዎች በሙሉ የሚያሳዩን። እና አሁን ወደ ሁለተኛው ጥያቄ ላይ እመጣለሁ። ይሄንን ካልኩ በኋላ ጸሎት ስናደርግ ልመና ነው ወይስ ትእዛዝ? እንግዲህ የመጽሐፍ ቅዱስ ጸሎቶችን በሙሉ ከዘፍጥረት ጀምሮ እስከ ራእይ ድረስ ስንመለከት በእግዚአብሔር ፊት የቀረቡ ልመናዎች ናቸው፣ ጥያቄዎች ናቸው፣ ምልጃዎች ናቸው እና ንስሐዎች ናቸው። እነዚህም ቅድም በትርጉም መልክ ለማቀናበር የሞከርኩት አይነት ትርጉምን ነው መጽሐፍ ቅዱስን ስናስስ የምናገኘው የጸሎት ትርጉም። በእኛና በእግዚአብሔር መካከል ባለው ግንኙነት፣ የቃል ኪዳን ግንኙነት መሰረት ፍላጎታችንን፣ ጥያቄያችንን፣ ምስጋናችንን፣ ንስሐችንን በእግዚአብሔር ፊት ማቅረብ ነው። አንድም ቀን በመጽሐፍ ቅዱስ ውስጥ ጸሎት ትእዛዝ ሆኖ ቀርቦ አያውቅም። አንድም ቀን፣ አንድም ጊዜ፣ አንድም ጥቅስ ጸሎት ትእዛዝ ሆኖ መጽሐፍ ቅዱስ ላይ አልታየም። ስለዚህ የሚያዙ ጸሎቶች ሰዎች የሚጸልዩ ከሆነ የማዘዝ ጸሎት ክርስቲያናዊ ዶክትሪን ላይ ወይም ቲዮሎጂ ላይ የተመሰረተ ሳይሆን ከሌላ እምነት በት ውስጥ የመጣና በክርስትና ውስጥ ሰርጎ የገባ ነገር ነው። አሁን ይህንን በተመለከተ አንዳንድ ብዙዎች የሚናገሯቸው ጃርገኖች አሉ፣ ማለት የተለምዶ ትክክል ያልሆኑ ቃላት። እነዛንም እጠቅሳለሁ፣ ግን እኔ ጊዜያችሁን ማልወስድ ከሆነ ምንድን ነው የምለው፣ ይህን ጥያቄ ለመመለስ በዓለም ላይ ባሉ ሃይማኖቶች ዘንድ ጸሎት ምን ተደርጎ እንደሚወሰድ እንዴት እንደሚወሰድ አራት ነጥቦችን እንደ ፍንጭ ብሰጥ ጥሩ ነው እዚህ ጋር። እና አራት ነጥቦች አሉ ጸሎትን በተመለከተ ሃይማኖቶች ሁሉ ጸሎትን የሚረዱበት አረዳድ። አንደኛው ምን ተብሎ ይታወቃል? ጥንታዊ ወይም ፕሪሚቲቭ ጸሎት ተብሎ ይታወቃል። ይሄ ጥንታዊ ወይም ፕሪሚቲቭ ጸሎት የጸሎት አይነት ነው። በፓጋናዊው ዓለም ውስጥ ፔጋንስ የሚባሉት እግዚአብሔርን ሳይሆን ጣዖታትን የሚያመልኩ የሚያቀርቡትና የሚደረግ በፍርሃት የተመራ አምላካችን ነው ከሚሉት እሱን ማኒፑሌት በማድረግ በመጠቀም ብልጽግናንና ጥበቃን ለማግኘት ለራሳቸው ሲባል የሚያደርጉት ነገር ነው። አምላካቸውን መጠቀሚያ ለማድረግ የሚፈልጉ ናቸው። እነዚህ ፕሪሚቲቭ ጸሎት ነው የሚባለው። ማዕከሉ ሰው ነው። እኔ ለእኔ ብቻ። ማንም ደንታው አይደለም እንደዚህ አይነት ጸሎት ጸላይ። ሀሳቡ ዋናው ሀሳቡ እኔ ላይ ነው። ስለዚህ እንደዚህ አይነት ጸሎቶች አሉ። ምናልባት ጎጃም ሄዳችሁ ታውቁ እንደሆነ በመኪና እኔ ብዙ ጊዜ እመላለስ ነበር። በመኪና ወደ ጎጃም ስንሄድ አባይን ተሻግረን ነው የምንሄደው። ልክ አባይ ድልድይ ጋር ሲደርስ ሰው ሁሉ ከኪሱ ሳንቲም ያወጣና እናታችን አባይ፣ አባታችን አባይ እያለ ሳንቲም ይጥላል። ይሄ ፕሪሚቲቭ ጸሎት ነው። አባይ ሰምቲንግ እንደምታደርግላቸው ሰዎች ምንድን ነው ስፔኩሌት አድርገዋል፣ አስበዋል። እንደውም ራሱ ባህር ዳር አባይ ዳር ሄዳችሁ ብታዩ ሰዎች ጥምጥማቸውን እንደጠመጠሙ ሁሉ ጥምጥማቸውን እንደጠመጠሙ ስል ምን እንደምል ይገባቸዋል። እና እዛ ለአባይ ሲሰዉ ታያቸዋላችሁ። ይሄ ፕሪሚቲቭ ጸሎት ነው፣ በሰው ላይ ያተኮረ። እና እንደዚህ የሚጸልዩ ሰዎች አሉ እዚህ ክርስትና ውስጥ። አሁን የዳኒ ስጋት ይሄ እንዳለበት ሁሉ አውቃለሁ። ሁለተኛው ጸሎት ስርዓታዊ ጸሎት ነው። ይሄ ስርዓታዊ ጸሎት ሪችዋል ጸሎት የሚባል ነው። ይሄ ጸሎት አይነት የተወሰነ ቀመር ወይም ፎርሙላን በመደጋገም ላይ የተመሰረተ ያንን በመደጋገም ምድራዊ በረከትን እንደሚገኝ የሚያስብ የጸሎት አይነት ነው እና ይሄ እስላሞች ይጸልዩታል፣ ሂንዱዎች ይጸልዩታል፣ ይህንን ቡድሂስቶች ይጸልዩታል፣
ኦርቶዶክሶች ይጸልዩታል፣ ካቶሊኮች ይጸልዩታል። እንዲያውም ዶቃ አዘጋጅተው እዚህ አንገታቸው ላይ ምንድን ነው ምንተማርያም ምንተማርያም 90 ጊዜ ወይም 12 ጊዜ እየደጋገሙ ይቆጥራሉ። በካቶሊኮች በጣም የታወቀ ነው። እና እዚህ ይሄኛውም ስርዓታዊ ጸሎት ነው። ቅድም ማቴዎስ 6 ላይ ፓስተር መካሻ ሲጠቅስ ያነሳው ሀሳብ በጸሎታችሁ እንደ ግብዞች አይሁን እና እነሱ በከንቱ ነው ነገሮችን የሚደጋግሙት። ይሄ ስርዓታዊ ጸሎት ነው። እኛም መካከል አለ ይሄ ጸሎት፣ ይገርማቸዋል። አንዳንድ ጊዜ አንዳንድ እህቶችም ወንድሞችም ሲጸልዩ ጌታ ሆይ እንደዚህ እንደዚህ፣ ጌታ ሆይ፣ እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ ሆይ፣ ምናልባት ብትቆጥሩ በትኩረት ብትቆጥሩ 30-40 ጊዜ በአምስት ደቂቃ ባልሞላ ጸሎት ድግግሞችን ታያላችሁ። ይሄ ስርዓታዊ እና ክርስቲያናዊ ያልሆነ የጸሎት አይነት ነው። ሶስተኛው ጋር ልምጣ፣ ፈጠን ፈጠን ልበል። ይሄ ሶስተኛው ደግሞ ሚስቲካል ጸሎት በመባል የሚታወቅ ነው። ይሄ አይነቱ ጸሎት ከሌሎቹ ከሁለቱ በጣም የተለየ ነው እና ኦፍኮርስ ክርስቲያናዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። እንደዚህ አይነቱ ጸሎት ምን አይነት ጸሎት ነው? ካቶሊኮች ይለማመዱታል፣ ሂንዱዎች ቡድሂስቶች ይለማመዱታል። እና ምን አይነት ጸሎት ነው መሰላችሁ? እነዚህ አይነት የሚጸልዩ ጸሎት ከሰዎች ተገልለው በዋሻ ውስጥ ወይም ደግሞ ገዳም ውስጥ ተቀምጠው እግዚአብሔርን ከነሱ ጋር በአካላዊ ግንኙነት እንዲገናኛቸው የሚናፍቁ ሰዎች ጸሎት ነው። እና እኛ ከእግዚአብሔር ጋር ግንኙነታችን በእምነት ነው። እግዚአብሔርን የምንገናኘው በእምነት ነው። እግዚአብሔር በልባችን የሚኖረው በእምነት ነው። በአካል ግንኙነት አናደርግም። ይሄ ሚስቲሲዝም የሚባለው ነው። እነዚህ ሚስቲካል የሆነ ምንም ፍላጎታቸውን አይገልጡም። እግዚአብሔርን መጠቀሚያ ማድረግ አይፈልጉም። ድግግሞሽም ነገር ውስጥ ያው ይገባሉ፣ ግን ያ አይደለም ዋና ሀሳባቸው። ከእግዚአብሔር ጋር ቀጥታ አካላዊ ግንኙነት ማድረግ ነው እና በጣም ክርስቲያናዊ ያልሆነ ሚስቲሲዝም ወይም ሚስቲካል የሚባል ሀሳብ ሲሆን በከፊል መለኮታዊነትን ለማግኘት በማሰብ የሚደረግ ነው። ምናልባት ታውቁ ይሆናል በምስራቅ ኦርቶዶክስ ውስጥ የዚህ የደህንነት ፓራዲም የሚባል ነገር አለ። እኛ የምንከተለው የደህንነት ፓራዲም የሚባለው ነገር ፍጥረት፣ ቀጥሎ ውድቀት፣ ቀጥሎ ሪዴምሽን ደህንነት ማለት ነው እና ከጌታ ጋር ታርቆ ለዘላለም መኖር ነው። ግን በሩቅ ምስራቅ ኦርቶዶክሶች ዘንድ እንደዛ አይደለም። እኛም ሀገር ኦርቶዶክሶች እንደዛ ውስጥ ላይ ስትመጥቁ እንደዛ አይነት ነገር ታያላቸው። አሁን እንደምለው ውድቀት፣ ቀጥሎ ሪዴምሽን እና ከሪዴምሽን በኋላ ዲኢፊኬሽን ነው የሚሉት። ዲኢፊኬሽን ማለት መለኮት መሆን ማለት ነው እና የዛ አይነት የረቀቀ ነገርን የሚከተሉ ሰዎች ናቸው ሚስቲካል ጸሎትን የሚጸልዩት እና አምላክ እንሆናለን። ሞርሞኖች ብቻ አይደለም እንደዛ የሚሉት፣ ክርስትናም ውስጥ ሰርጎ የገባ ነው። እነዚህ ፌዝ ሙቭመንትም ሰዎች ይህንኑ ነው የሚያሰራጩት እና ሰይጣናዊ የረቀቀ ነገር ነው። አራተኛው ጋር ስንመጣ መጽሐፍ ቅዱሳዊና ክርስቲያናዊ ጸሎት ነው። ይህ አይነቱ ጸሎት ደጋግመን እንዳልነው እግዚአብሔር ልጆች ፍላጎት ላይ የተመሰረተ እውነተኛ ፍላጎታችንን ለሚያውቀው በትህትናና በአክብሮት ቀርበን በእምነት በመንፈስ ቅዱስ ኃይል አማካኝነት የሚቀርበው ጸሎት ነው። ይሄ ጸሎት ትንቢታዊ ነው ተብሎ ነው የሚታወቀው። የእግዚአብሔር የአምላካችን ኃይል በእኛ የጸሎት አቅርቦት በስፋትና በጥልቀት በዓለም ላይ በቤተሰብ በቤተ ክርስቲያን እንዲንቀሳቀስ እንዲታወቅ እና ወንጌል በስፋትና በኃይል ያለመከልከል እንዲሮጥ የሚገልጽ ጸሎት ነው። ትንቢታዊ ጸሎት ነው። ግላዊ ፍላጎት ይኖረው እንጂ ዓለም አቀፋዊ ቤተ ክርስቲያናዊ ውጤት ያለው አይነት ጸሎት ነው እና ይህንን ሳስብ ነው ታዲያ አዛዥ ጸሎት ላይ የምመጣው። አሁን አዛዥ ጸሎት ክርስቲያናዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። በቅርቡ በክርስትና እምነት ልምምድ ውስጥ የሰረገ ጸረ ክርስትና እምነትን በክርስቲያኖች ልብና ሀሳብ ውስጥ አስገብቶ እኛ ፕሮፐርሊ ማግኘት የሚገባንን መልስ ከእግዚአብሔር ዘንድ እንዳናገኝ የሚከለክል አጋዥ ጸሎት ነው። ራሱን የቻለ እንቅፋት ነው፣ ስታምብሊንግ ብሎክ ነው በክርስቲያኖች መካከል። ይህንን ጸሎት ሰዎች ሲጸልዩት ታያላችሁ እና ይሄ ጸሎት በጣም የሚገርም
አሳሳች ጸሎት ነው ይሄ አዛዡ ጸሎት። ምክንያቱም የሚጸልየው ሰው ራሱ እግዚአብሔር እንደሆነ በውስጥ ታዋቂነት እንዲያስብ የሚያደርግ ጸሎት ነው። እኛ እግዚአብሔር አይደለም፣ እግዚአብሔር ነው ማዘዝ የሚችል። በራሳችን የምናደርጋቸው ነገሮች የሉም። ከእግዚአብሔር እጅ ነው በረከት የምንቀበለው። አሁን አንዳንዶቹን እንደ ጃርገን የተጠቀሱትን የሚጠቀሱትን ነገሮች ልንገራቸው። ይሄ በአዛዥ ጸሎት ውስጥ አንደኛ ሰዎች ነገሮች በራሳቸው እንደሚደረጉ የሚነግሩ ጸሎቶችን ይጸልያሉ። የሚጸልየው ሰው ወይም የምትጸልየው ሴት እንደሚከተለው ትላለች፣ በስምህ ይህንን ወንድም ወይም ያንን እህት እቀጥራታለሁ። በጣም ሾኪንግ ነው። እቀጥረዋለሁ፣ ከሌን በደምህ እሸፍነዋለሁ፣ ይሳካለት ይሳካላት ብለው በራሳቸው ስልጣን ነው የሚያዙት። ይሄ ክርስቲያናዊ አይደለም፣ እግዚአብሔር የሚቀበለው አይደለም፣ መጽሐፍ ቅዱሳዊ አይደለም። ጌታ ኢየሱስ ክርስቶስ የጸለየውን ጸሎት የዕብራውያኑ ጸሐፊ ሲናገር በብርቱ መቃተት በጸሎት በእግዚአብሔር ፊት ቀርቦ ጸሎቱ ተሰማለት። ጌታ ኢየሱስ ራሱ እንኳን በትእዛዝ ሲናገር አታው እና እንደውም በሁለተኛ ደረጃ እግዚአብሔር እንዲያደርግ ሳይሆን ራሳቸው እንደሚያደርጉ ነው የሚናገሩት። እነዚህ ሰዎች ለሰዎች እንዲህና እንዲህ ይደረግላት ይደረግለት ተብሎ ነው የሚነገረው እና በዚህ መልክ የሚቀርቡ ትእዛዛዊ ጸሎቶች እግዚአብሔራዊ አይደሉም፣ መጽሐፍ ቅዱሳዊ አይደሉም፣ ክርስቲያናዊ አይደሉም። ቀስ በቀስ በክርስትና ውስጥ ገብተው ክርስቲያናዊ እግዚአብሔር የማይቀበለው አይነት ልፋት ውስጥ ሰዎች እንዲገቡና እንዲወድቁ ከእውነተኛው እግዚአብሔር ክቡር አምላክ መልስ እንዳይመጣልን የሚያደርጉ አይነት ጸሎቶች ናቸው። የስሜት ናቸው። የተሳሳተ ዶክትሪን ላይ የተመሰረቱ ናቸው እና እነዚህን ነገሮች ያካተተ ነው እና ስትተነትኑት እንግዲህ ከፓጋን ጸሎቱ ከፕሪሚቲቭ ጸሎቱ እና ከሌሎቹም ጸሎቶች ጋር የሚመሳሰሉ እንጂ ከክርስትና ጸሎት ጋር የማይሄዱ ናቸው እና ይህንን ነው ማስረጽ የምፈልገው። እና እግዚአብሔር በእውነት በጣም በጸሎት የሚለፉ ወገኖች አሉ። ጸሎታቸው ቢስተካከል ከፍተኛ ለውጥ በምድራችን ላይ በቤተ ክርስቲያን፣ በቤተሰብ እና በግል ሕይወት ሊከሰት እንደሚችል ብርቱ ምኞቴ ነው እና ጸሎቴም ነው እንደዚሁ በከንቱ ከመልፋት ይልቅ ማለት ነው። ጌታ ይባርካችሁ። አሜን። እግዚአብሔር ይባርክ። እንግዲህ አንድ መሰረታዊ ነገር አለ፣ ሁለት ነገሮች የምናየው ምናልባት አሁን ያነሳው አንዱ ጥያቄ አይ ቲንክ ብዙ ሰዎችም በኋላ ይጠይቋል ብዬ አስባለሁ። ሸፍኘዋለሁ። አንዳንድ ጊዜ እንዳልከው ኢምፕላይድ የሆኑ ነገሮች አሉ፣ ማለት ኢምፕሊኬሽናቸው ወይም ሞቲቫቸው አንዳንዱ በሮንግ ሞቲቭ እና ኢምፕሊኬሽን ተነስተው ትክክለኛ ቃል ይናገራሉ። ሌሎች ደግሞ ትክክለኛ ሞቲቭ ኖሯቸው ያንን ስለተባለ ቀጥሎ ይላሉ። ልክ ነህ። እዚህ ላይ ምናልባት ጸልየውን ሰው መቼም አንድ አገልጋይ ሲናገር እግዚአብሔር ጸሎታችንን እያስተካከለ ባይሰማ ይላል እና ሞቲቭን እግዚአብሔር ስለሚያይ ልክ ጀነራል የሆነው የእኔ ፍርሃት አንዱ ምንድን ነው፣ እግዚአብሔር እንደው ከአባትነቱ የተነሳ በእጆች ስራ ላይ ይዘዙ ቢል ኢቨን ስልጣንም ቢሰጠን፣ ስልጣን ቀላል ነገር አይደለም። አንድ ፖሊስ መንግስት ሽጉጥም ሰጥቶት ሌላው ሰው ያልታጠቀውን ሽጉጥ ይዞ ነው በሲቪሉ ሰው መካከል የሚመላለሰው። ምን አቅም አለው ማለት ነው? አንስቶ መተኮስ የሚችልበት አቅም አለው። ግን ያ ፖሊስ ሽጉጥ እንደተሰጠው ብቻ ሳይሆን የሚያውቀው የተሰጠውንም ኃላፊነት ጭምር ያውቃል። ስለዚህ በሽጉጡ ከመተኮስ በላይ አንዳንድ ሽጉጥ እየተያዘውም እንኳን የዚህ ሀገር አይታችኋል፣ ራይትስ ሲመጡባቸው ሰዎቹ ሲገፈትሯቸው ምን ሲያደርጓቸው ሆን ብለው አቅም እንደሌለው ይሆናሉ። ለምን እነሱን ሊጠብቁ እንጂ በእነሱ ለኃይላቸውን ሊገልጡ እንዳልሆነ ኦልሬዲ ተምረዋል። ብዙ ጊዜ አሁን በቤተ ክርስቲያን የሚያስፈራኝ ነገር ሰዎች አንድን ነገር ከማግኘት አንጻር ነው እንጂ የሚያስቡት የሚያመጣውን ጉዳት አያስቡትም። ስለዚህ እግዚአብሔር እዘዙኝ ብሏል ብለን ስንል
የምንጠይቀውስ ምንድን ነው? ራሱ እግዚአብሔርንስ በትክክል እናውቀዋለን ወይ? የእግዚአብሔርን ፈቃድስ? መጀመሪያ በጸሎት ላይ ዋነኛው ነገር በሰማይ ያለችው ፈቃድ በምድር ትሁን ብላችሁ ጸልዩ ነው ያለው። አንደኛው እኛ ፈቃድ አለን፣ እግዚአብሔር ፈቃድ አለው፣ መንፈስ የሆነው ሰይጣንም ራሱ ፈቃድ አለ። እግዚአብሔርን ፈቃድ አይወድም፣ እኛን ደግሞ ፈቃዳችን ኢንፍሉዌንስ ሊያደርግ ይፈልጋል። ስለዚህ ከ90% ማናችንም ጸሎት የምንጸልየው የእኛም ፍላጎት ባማከለ ነው። እግዚአብሔር ደግሞ የሚፈልገው የእሱን ፍላጎት በእኛ ውስጥ ማድረግ ነው። እዚህ መካከል ነው ያለው ትግል እና አንዳንድ ሰዎች የእግዚአብሔርን ፈቃድ እንደውም ጥሰው ጭራሽ እነሱ እንደውም እግዚአብሔር ቦታ ሆነው የሰውን ሁሉ ፈቃድ አስፈጻሚዎች ሆነው እንጸላይነን ይላሉ። ሰዎችም እንደዚህ ባዳሉ ሰዎች በጣም ነው የሚጎርፉት። ምክንያቱም ፍላጎትን ብቻ ባማከለ እውነት ነው። ያንዳንዳችን ዛሬ ኒዶች አሉን። እኔ ብዙ ፍላጎቶች አሉኝ፣ ግን የኔ ጥረት የኔን ፍላጎት ማስፈጸም አይደለም፣ የእግዚአብሔር ፍላጎት መፈጸሙ ላይ ነው። ያ ነው ትል የኔ ጸሎት ልዩነት የሚያመጣው። እና አንዳንዶቹ የእግዚአብሔርን ፈቃድ በሙሉ ያጠፉታል። እሱ ነው የሚያስፈራኝ። አሁን ትእዛዝ እንኳን ካልኩት ውስጥ መቼም ልጆቻችን ዩዥዋሊ ሲጠይቁን ከልጅነታቸው አንጻር ድፍረት ስላላቸው አንዳንዴ እንደውም አይኔ ዚስ ምናምን የሚሉበት ጊዜ አለ። ግን ሞቲቫቸውን አይተን ኮሬክት አድርገን እንሰጣቸዋለን። እና ይህንን ሁለቱን ማስታረቅ እንድንችል ነው ዋናው ነገር። ጥቅሱ ጥሩ እየሆነ ያለ ግን የምንነሳበት መነሻና ዓላማችን በጣም ሮንግ ሆኖ ጥፋት ሲሰራ ያለው ፓስተር። ስለዚህ ነው ልመና የሚለውን ቃል በጣም የወደድኩት። እውነት ነው፣ አባት ነው። አሁን እኔ አባቴ ከዚህ በፊት ያለኝ ነገር ነበረ፣ ልጠይቀው ፈልግና ግን እሱ እንዲሰጠኝ ነበር የምፈልገው። አንድ ጊዜ ምናል ልጄ እኮ ስለሆንክ ብትጠይቀኝ ደስ ይለኛል አለኝ። እና ልመና ግን ውስጡ የሚከተው ነገር አለው። ያ ነው ልመና ያሰኘው። ፍቅር አለበት፣ አክብሮት አለበት፣ ፍርሃት አለበት፣ ትህትና አለበት። አምላክ እኮ ነው የምናወራው። ሰውን እንኳን ስንቀርበው የሰው አቀራረብ አለን። ስለዚህ ያ ነገር እንዳይጣስ የምናደርገው ነገር ስንጠይቀው እነዚህን በማሰብ ወደፊቱ ብንቀርብ ማግኘትና ማጣታችን ላይ አይደለም። መቼም ሰው አባታችን ደስ የሚለው እኛ እሱን ማወቃችን ነው። እግዚአብሔርማ ያለው ሁሉ አለን፣ ግን ጊዜው አልተገለጠም። አንዳንዶቹ ምድር ላይ ነው ሁሉ ነገር እንዲሆንላቸው የሚፈልጉት። በምድር በተሳካልን ልክ ነው እግዚአብሔር አደረገልን፣ እግዚአብሔር አበለጸገው፣ እግዚአብሔር ሀብታም፣ እግዚአብሔር ከእርሱ ጋር ነው ብለን የምንላቸው ራሱ በውጫዊ ግምቶች ነው። እግዚአብሔር ግን የልብ አምላክ ነው። እና ይሄንን ማስታረቅ እንድንችል በማሰብ ነው ጥያቄውን የጠየቅኩና አይ ቲንክ የተግባባን ይመስለኛል። በኋላ ጥያቄ ከመጣን መልሳለን። ፓስተር መካሻው ምናልባት አሁን ከተነጋገርነው ላይ መጨመር ከፈለግ መጨመር ትችላለ። ከዛ ግን ጋር አብሬ የምጠይቅህ ያው እኛም ብዙ ጊዜ ስለወሰድን እድሉ እንድታገኝ ብዬ ነው። የጸለይነው ጸሎት ሁሉ ይመለሳል ወይ? ከተመለሰም ካልተመለሰም ለምን የሚለውን ሀሳብ ጀምርናለ። እግዚአብሔር ይባርክህ። እሺ፣ እግዚአብሔር የተባረከ ይሁን። በጣም ደስ የሚል ገለጻ ነው ያደረጋችሁት። ግን እዚህ ጋር ምናልባት እንደው ትንሽ ባላንስ አሁን ዳኒም ነካክተኸዋል። እኔም በተለይ እነዚህ ያልተስተካከሉ ይሄ በማዘዝ ላይ እና በመለመን ላይ በጣም ወጣ ባለመልኩ የሚደረጉ ነገሮችን መጽሐፍ ቅዱሳዊ መሰረት የሌላቸውን ያው ምንም ግልጽ ነው እንትን አትላቸውም። ግን አብረን አያይዘን ደግሞ መተርጎም የሚገቡን ቃሎች አሉ። መቼውንም ቢሆን እግዚአብሔርን ልናዝ በቃ ብቃቱም ማንዴቱም ምንም የለንም። ግን ምናልባት ማዘዝ የሚለውን ነገር የሚጠቀሙ ሰዎች እግዚአብሔር አምላክ አንጻር ልመና፣ ምልጃ፣ ምስጋና ብዙ ነገሮችን ያው ከጸሎት ጋር የተያዙ ነገሮች እናደርጋለን ቅድም እንደተባለው። ግን አንዳንድ ነገሮች ደግሞ እግዚአብሔር በእኛ ውስጥ ሆኖ ማለት ነው። ለምሳሌ እልሃለሁ ተነስና ተመላለስ አለው ጴጥሮስን። አሁን ብታይ ስናይ ማለት ነው አሁን የስልጣን ቃል ነው።
ኦርደር ነው ያደረገው። እግዚአብሔር ታፈርስና ትነቅል ዘንድ በአፍ ላይ ቃሌን አድርግ ያለው ይላል። ከብሉይ ኪዳንም ጀምረን ማለት ነው እንደ ልጅ የተሰጠን። አሁን ምንድን ነው ክልላችን? በምን ላይ ነው ማዘው? ነው ማንን ነው ማዘው እና በምን ላይ ነው ማዘው የሚለውን ነገር በደንብ ክሊር አድርጊ። ለምሳሌ ዘዳግም ላይ ስታይ ጠላትህን አውጥቶ በፊትህ አጥፋው ይልሃል ይላል። በስልጣን እኛ የምናዛቸው ለምሳሌ አሁን እኔ ችግር የለብኝም አስፋራስ ይሄ ማንዴቱ እስካለኝ ድረስ አንድን ሰው በክርስቶስ ኢየሱስ ደም የተሸፈንኩሁን ብዬ ባዘው። ያው ከፓስተር ጋር ነው ጥያቄው ከሌላ ሳይመጣን የዚሁ ልጀምሮ ይሄን መጽሐፍ ቅዱስ ይሄን ማንዴት አልሰጠኝም ወይ? ሰዎችን በጸሎት ፕሮቴክት ማድረግ፣ ሰዎች ላይ ያለን ነገር ተነስ ማለት፣ ውጣ ማለት። ማዘዝ የሚለውን ቅድም ዳኒ እንዳለው ከአካውንታቢሊቲ ጋር ከእግዚአብሔር ከተሰጠን ስልጣን ጋር ዊ ሃቭ ኦቶሪቲ አደለ? ልጆች ነን፣ የልጅነት ስልጣንም አለን። እንደገና ደግሞ እንደ አገልጋይም ደግሞ ማለት ነው። ለምሳሌ በምድር የምትፈቱትን በሰማይ የተፈታ ይሆናል ይላል። ምድር ለምንድን ነው መጀመሪያ መፈታት ያስፈልገው ሰማይ ሳይፈታ? ይሄ አብረን ተያይዘን እግዚአብሔር አምላክ ጋር የተሰጠን ስልጣን ነው። በሰማይ በምድር የምትፈቱት በሰማይ የተፈታ ይሆናል፣ የምታስሩት የታሰረ ይሆናል። ስለዚህ ካፋችን ቃል ጋር እንደ እግዚአብሔር ሰው ካፍ ቃል ጋር ኦቶሪቲ አለ። አሁን በተሳሳተ መንገድ ሆኖ አቢዩዝ እያደረግ ነው እንጂ ቃል ማለት ነው ሰዎችን ኮንስትራክት የማድረግም የማፍረስም ቃል አለው። የህይወትም የሞትም ፍሬ አለው ቃል ላይ። እዚህ ጋር አሁን ሰዎች ቃል አውጣበት እየተባለ የሰው ቃል መሆኑ ነው እንጂ ፓስተር፣ አሁን በአንተ በኩል እንደ እግዚአብሔር ቃል የምትጸልየው ጸሎት ማለት ነው ኦርደር ያደርጋል። ተነቅለ እዚህ ይህን ተነስተ ሂድ ብትለው ይሄዳል። ያ ማለት እግዚአብሔርን ማዘዝ አይደለም። ስለዚህ የምናዛቸው እግዚአብሔር አትጩሁብኝ በትር አለ በእጅ ምታው የሚለን የእኛ ክልሎች አሉ። እግዚአብሔርን አላዘውም እንጂ እግዚአብሔር በእኔ ውስጥ ነው ሊያዝብኝ ይችላል። እዚህ ጋር ያለሁት እንደ ቸርች፣ እንደ ኢንስቲትዩት፣ እንደ ኢንዲቪጁዋል አምባሳደር ነኝ። የተሰጠኝን ኃላፊነት በአግባቡ መወጣት፣ ሁሉ ነገር ከኔ እንደሚወጣ እንዳልከው ወደ አምላክነት፣ ሁሉን ነገር ወደ ማፍለቅ እንጂ አይተናል እኮ በብሉይ ኪዳን እግዚአብሔር ከነሱ ሲሰውሮ አንችልም ብለዋል። እንደዛ አይነት መገለጥ ያመጡ እኔ አላቅም ብለዋል አይደል? ምን ሁናኖች ሴት ምናምን ብሎ ያ እንደዛ የመገለጥ ሰው ማለት ነው። አሁን የኛ ችግር ሁሉንም ነገር ኪሳችን ያለ አድርገን መቁጠራችን፣ ሰውም በዛ ኤክስፔክቴሽን እንዲመጣ አድርገን እኛው ጋር ማጣበቃችን እንጂ እግዚአብሔር በእግዚአብሔር ሰዎች በልጆቹ ማለት ነው ያን ጸሎት የምናዝባቸው ኦርደር የምናደርግባቸው የምንከለክልባቸው። እንዲያውም አንዳንድ ጊዜ እንኳን ታውቃላቸው አይደለ ኔጌቲቭ ነገር እንኳን ማለት ነው በሰዎች ማይንድ አፍ የሚነገር። በነገራችን ላይ አሁን እኛ የጠንቋይ ብቻ ነው አለ ኔጌቲቭ ካመኑ ሰዎች ኔጌቲቭ ነገር በተነገረባቸው ቁጥር ሰማይ አብሮ ይተባበራል ማለት አሉ። መንፈሳዊ ዓለሙ ላይ ኔጌቲቭ ነገር እንኳን እንዴት ተጽዕኖ እንደሚፈጥር በእርግጥ ጨረባ ቢሆን። ስለዚህ እዘዘኝና እግዚአብሔርን ማዘዝ ማለት እግዚአብሔርን ማዘዝ እና አንዳንድ ነገሮች ላይ እዛ ጋር ኦርደር እግዚአብሔር በሰጠን ስፒሪቹዋል ኦቶሪቲ ኤክሰርሳይዝ ማድረግ ያ ሊሚት እንዳያደርግብን። ኦቨርኦል ግን ዘ ሆል ባይብል ካውንስል ኦፍ ባይብል ከእግዚአብሔር አንጻር ከሆነ ለማኞች ነን። ባህር ቢከፍል ተአምራት ቢያስነሳ የአፋችን ቃል ማለት ነው ቃሉ እንደ አፋችን ቃል ማለት ነው ከአፋችን ጠብ የማይል ያዝ ነው የተናገርነው ነገር ከቃላችን ጋር የሚሰራ አምላክም እንኳን ቢሆን ያን ያህል ሰውነታችንን ተጠቀመበት ብለን ያዕቆብ እንዳለ ካገለገልን በኋላ የማንጠቅም ባሪያዎች ነን ብለን አስፋራስ ራሳችንን አካውንትብል እስካደረግን ድረስ አንዳንድ እግዚአብሔር በሰጠን የልጅነትም የአገልግሎትም እንትን ኦርደር የምናደርጋቸው ነገሮች አይኖሩም ወይ
እንግዲህ አብራርች አብራርች ጥያቄ አርኩት መጨረሻ ላይ። ጥሩ ነው። አይ ጥሩ ነው እኮ ባላንስ ጥሩ አለ። አይ ቲንክ ያ ጥሩ ነው። ትንሽ ልበል እንደ እዚህ ጋር ቀጥል። እሺ ያው እኔ አሁን መጽሐፍ ቅዱሳዊ ጸሎቶችን ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን መጨረሻ ድረስ ያሉትን ስንገመግም እነዚህ ጸሎቶች ቅድም በዲፋይን ባደረግናቸው ነገሮች አቅጣጫ ነው የተቀመጡት። ልመና ነው፣ ጥያቄ ነው፣ ንስሐ ነው፣ ምልጃ ነው፣ ምስጋና ነው። እነዚህን ነገሮች ዘርፈ ብዙ ናቸው፣ ራሳቸው ያከናወኑ ናቸው እና ያካተቱ ናቸው። እና አንድ አገልጋይ አሁን ለምሳሌ በረከትን እናስብ። አሁን መባረክን ሰዎችን አሁን ፓስተር ትባረካለ፣ እኔ ባረካለሁ፣ ዳኒ ይባረካል። እና ይህንን አይነት በረከትን ስናስብ ቀጥታ የምንሄደው ዘኍልቍ ላይ የአሮን ልጆች እንዴት መባረክ እንዳለባቸው፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ሰላም ይስጣችሁ። አሁን ነገሩ በሙሉ የተያዘው ከማ ጋር ነው? ከእግዚአብሔር ጋር ነው። እነዚህ አዎ፣ እግዚአብሔር ያድርገው፣ በቃ እግዚአብሔር ያድርገው። በሉ የተባሉት እግዚአብሔር ያድርገው። አሁን እነሱ በጣም ሀይ ሀይ ደረጃ ላይ የደረሱ ካህናት ናቸው፣ ሊቀ ካህናት ናቸው። ግን ኢቭንዞ እዛ ደረጃ ላይ ይድረሱ፣ አሁን እኔም አንተም ምንም አይነት የመጠቀ ደረጃ ላይ እንድረስ፣ በእግዚአብሔር ፊት ቀርበን እግዚአብሔር እጁን ዘርግቶ አንድ ነገር እንዲያደርግ እንጂ እኛ እንድናደርግ አይደለም የእግዚአብሔር ፈቃድ። አሁን መጽሐፍ ቅዱስ ላይ እና ያንን እግዚአብሔር እንዲያደርግ በእግዚአብሔር ፊት በምንጸልይበት በምናቀርብበት ጊዜ በጣም አስደናቂ ለውጥ እናያለን። ያ ለውጥ ምንድን ነው? እግዚአብሔር ራሱ በጣቱ መጥቶ ሰዎችን ሲነካ፣ ሲባርክ፣ ሲለውጥ፣ ችግሮቻቸውን ሲገለብጥ እናያለን። ምክንያቱም እኛ ምንም ማድረግ አንችልም። አሁን ብዙ ጊዜ እኔ ለጸሎት የሚመጡ ሰዎችን የምነግራቸው ነገር ሉክ እኔ ምንም ማድረግ አልችልም። አይ አም ኤ ሂውማን ቢንግ ላይክ ዩ። ግን አንድ ማምነው ነገር አለ። ስጸልይ አምላኬ ይንቀሳቀሳል። ስጸልይ ክንዱን ይዘረጋል። አንተን ይነካሃል፣ አንቺን ይነካሻል። እና አይ ሃቭ ሲን ሶ ሜኒ ኤቪደንስስ። ግን ሰዎች ሲናገሩ፣ እንደዚሁ ሲናገሩ፣ ካፋቸው ቃል እያወጡ ሲናገሩ የሚሆኑ ይመስላቸዋል። ጥሩ ነው ቢሆን፣ እኔ አሁን እስማማለሁ ቢሆን ግን እግዚአብሔር አድርግ እንደምንለው የሰዎች ቃል የሚሰራው ነገር የለም። ምንም አይነት ኦቶሪቲ ይኖራል። እግዚአብሔር አምላካችን ከብሉይ ኪዳን ጀምሮ እስከ ዘራእይ መጨረሻ ድረስ ዘአልኩት ይቅርታ ድረስ ባሉ ጸሎቶች፣ አሁን እነ ጳውሎስን በተመለከተ በጸለዩአቸው ጸሎቶች ስንመለከት ሁል ጊዜ እግዚአብሔር እንዲያደርግ ነው የሚጸልየው። የጴጥሮስን ቅድም ያነሳውን ኤክስፕሌን ያርግልን። እሺ አደርጋለሁ። አይተ ከሆነ ጳውሎስ አሁን መንፈሱ ሲቆጣ ማለት ነው እነ ጴጥሮስም ራይት አዌይ እኮ ኦርደር ሰጥተዋል። እሺ ገባ። አሁን ምንም ይሁን ሁሉ መጠቅለያ እኮ አለው አይደለ? የምናደርጋቸው የምንላቸው ነገሮች አኮርዲንግ ቱ እግዚአብሔር ቃል ነው። አላማው ለእግዚአብሔር ክብር ነው። ጸሎት ውስጥ የአንተ ኢንተረስት ሲኖር፣ ለአንተ መሻት፣ ለአንተ ፍላጎት ሲሆን ነው። ግን አንዳንድ ጊዜ እንዳልከው እግዚአብሔር ይባርካችሁ፣ እግዚአብሔር እንዲያርጋችሁ ከማለትም ውጭ ልክ አሁን ቅድም ያልኩ ራይት አዌይ ላይ አሁን ዳኒ ሲያነሳው ነበር፣ ተነስና ተመላለስ። ያ ኮንቪክሽን ሲመጣልህ ማለት ነው፣ ያ የሂሊንግ ወይ ነፃ የማውጣት ሲመጣልህ ያን ነገር ማድረግህ ውስጥ ለመጣው ነገር ኮንቪክት መሆን ያም በእምነት እግዚአብሔር ማሰራት አይደለም ወይ? እዛ ደረጃ ላይ ከደረስን ልክ ነው። አሁን እኔ የምለው ምንድን ነው መሰለ ፓስተር እና ዳኒ የምትሰሙኝም ወገኖች በሙሉ እዛ ደረጃ ላይ ከደረስን ዛት ኢዝ ራይት። ያንም ማለት ግን ብዙ ጊዜ ሰዎች በስሜት እዛ ሀይ ደረጃ ላይ ደርሰው የሚናገሯቸው ነገሮች ሳይሆኑ ይቀራሉ እና ሁለት ነገር ይፈጠራል። አንደኛ ምናልባት የሚያስቡ ከሆነ ራሳቸው ያዝናሉ፣ አልሆንም ነገሩ። ሁለተኛ የተነገራቸው ሰዎች ዲስአፖይንትድ ነው የሚሆኑት። ቅድም ፓስተር መካሻ ጠቅሰዋል፣ ሰዎች ያዝናሉ፣ እግዚአብሔርን ይጠራጠራሉ፣ ከቤተ ክርስቲያን ይርቃሉ፣
ዋይ እንደዚህ አይነቱ ነገር ተነግሮ ስለማይሆን ነው። እና እኔ እዛ ደረጃ ላይ ደርሶ ሰው ያ የሚናገረው ነገር የሚሆንለት ከሆነ እሰየው ነው፣ ቀጥል ነው የምለው። ግን የማይሆን ከሆነ ዊ መስት ቴስት ራሳችንን ቴስት እናደርጋለን። ዊ ነው ደግሞ ፕሪንሲፕል ነው። ይኸውልህ አሁን ልምምዶችን እና እንትኖችን ካየን አሁን በዚህ በኛ አሁን በእኛ ሌብል ማለት ነው መርሁን ፕሪንሲፕሉን ሴት አፕ የምናደርገው ዘር ፖሲቢሊቲ ማለት ሰዎች እንዳልከው በምኞት በራስ ፍላጎት የራሱን ነገር ኤግዞልት ለማድረግ ሰዎችን ትኩረት ሁሉ ወደ ራስ ለመሳብ በሚደረጉ በእንደነዚህ አይነት ኢቭል ነገሮች የሚደረጉ ነገሮች ሁሉ እሱን አውቶማቲካሊ ለአርጊመንትም አናቀርበውም። ፓስተር እኔ ያንን ነው የምለው። አሁን አንደርስታንድ አድርገኝ ከሆነ ያንን ነው የምለው። ያ እነዛ ነገሮች ናቸው፣ እነዛ ነገሮች ናቸው ትልቅ ለክርስትና እምነት ራሱ ትልቅ ኦብስታክል የሆኑት። እና እነዚህን ነገሮች ክሊር ካደረግን ዛስ ፋይን። እኔ 100% ነው። ምክንያቱም ይሄ ኔሚት ክሌሚት ራይት ኦን ዩር ቲኬት እሱ ቅዠት ነው። ቅድም በኋላም ዳኒ ጠቅሶታል በጥያቄ ላይ ልክ ነህ። እሱ ቅዠት ነው። ግን እንዲያው በአግባብ እግዚአብሔርን እየመሰሉ እግዚአብሔር ደግሞ ሌላ ሊሚቴሽን እንትን እንዳንገድብ መቼስ ያው ኦድ ነገሩ ስለበዛ ይሄኛውንም ደግሞ እንትን እንዳንል ነው። ወደ ጥያቄ ልመለስና እኔ እዚህ ጋር አንድ ነገር የሚጨምረው ተመሳሳይ ነው። አሁን ተግባብተናል፣ ይገባኛል። ፓስተር ሀይለሉል በላርጅ ኮንቴክስት ነው የወሰድከው። አዘ ሴም ታይም ደግሞ ያኛውንም አድሬስ ማድረግ ስለነበረብን ነው። ያው እኔም ደግሞ ላሲዝ የምፈልገው ምንድን ነው፣ ቃሎቼ በእናንተ ቢኖሩ እናንተም በእኔ ብትኖሩ የምትለምኑትን ሁሉ ይሄ ማለት መጀመሪያ ሁላችንም ልናውቅ የሚገባው ይሄ ነው። የእግዚአብሔር ቃል በእኛ ውስጥ ካለ እኛ ያለ እግዚአብሔር ፈቃድ መጸለይ አንችልም። አሁን እዛ ጋር ብዙ ጊዜ ሰዎች ትንሽ ነገር ብቻ ነው የሚወስዱት። እነዚህን ጥቅሶች ለምሳሌ ዝም ብሎ ወስዶ ግን ቃሎቼ በእናንተ ቢኖሩ ለምን የእግዚአብሔር ሀሳብ የእሱ ሀሳብ በእኛ ውስጥ እንድንጸልየው ነው። እና እሱን ካስታረቅን እንዳለው ዊአር አምባሳደርስ። እኔ አሁን ሰው ታሞ አንድ ምሳሌ ናገር ፓስተር ይቅርታ፣ አንድ ጊዜ የማስታውሰውን ኳየር ውስጥ እያገለገል አንድ ቦታ ሄድን ተሰብስበን፣ አንድ አገልጋይ መጥቶ ነው ያን ጊዜ በጣም ታዋቂ አገልጋይ ነው እና የነበርነው ልጆች ከቸርች ውጭ ሌላ ቦታ ነው ነው እና ቁጭ ብለን እያለን ከኛ ጋር ከወጡት ውስጥ አንድ አገልጋይ ባለቤቱ ታመመች፣ በጣም ታመመች እና ወንበር ላይ ታጣጥራለች። አሁን እኔ በውስጤ መጸለይ ፈለግኩኝ፣ መጸለይ ፈልጌያለሁ። እጄን ጭነህ መጸለይ ይፈወሳል የሚለው ቃል ስላለኝ ልጸልይ ፈልጌያለሁ፣ ግን ፈራው እና ፈርቼ እያለ እነሱ አገልጋዮቹ በሙሉ እሱ ላይ ስለሆነ አይናቸው እጃቸውን አንስተው ይጣሩ ጀመር፣ ቃል እያካፈለ። በኋላ ምንድነው እዛ ጋር የምታነሱት እጃችሁን አለ በቁጣ ማለት ቃል እያካፈለ ስለነበር። አይ ሰው ታሞ ነው፣ ሰው ታሞ ነው አሉ። በኋላ ምን አላቸው፣ ታዲያ እናንተ አገልጋዮች አላቸው አትጸልዩም አለ። ያኔ እኔ ደስ አለኝ፣ ድፍረት አገኘው። መጸለይ ፈልጌ ነበር፣ ፈርቼ ነው። ከዛ እጄን ቀስ ብዬ እሷ ላይ አደረግኩኝ። ተንጠራርታ ነው የተነሳችው። በእርግጥ እኔን አላመኑኝም፣ ድናለች። ከዛ ቃሉን ሁሉ ጨርሳ ጤነኛ ሆና ቴንኪው ብለውኛል። ግን እሱ ሲጨርስ ምክንያቱም ያው የሰው እንትን ነው እና ለእኔ ግን ትልቅ ትምህርት ነበር። የሆነ እግዚአብሔር በእኛ ውስጥ ያስቀመጠውን ነገር ነው ያደረግነው። ያ ግን እንደ እግዚአብሔር ቃል በምናደርግ ጊዜ የሚታይ ኢፌክት አለ ለማለት ነው። ፓስተር ቀጥል፣ እግዚአብሔር ይባርክ። ወደ ጥያቄው ወደ ጠየቀኝ ጥያቄ ስመለስ ጸሎት ሁሉ ይመለሳል ወይ ነው። ጸሎት ሁሉ ይመለሳል ወይ? መልሱ አይመለስም። ጸሎት ሁሉ አይመለስም፣ ግልጽ ነው። አንአንሰርድ ፕሬየር በጣም ታዋቂ የሆነ በተለይ ሰዎች ዩቲዩብ ገብተው ቢያዩት በጣም እንከሬጅ የማደርገው በዚሁ አጋጣሚ እንዲያውም አንዳንዴ የተረፍንባቸው ቅድም ሲባል ነበር፣ ጠቆም አድርጋችኋል። መኖራችን አንዳንዴ ባልተመለሱ ጸሎት ምክንያት ነው እና እግዚአብሔር እኔ ስላልተመለሱ ጸሎቶች አመሰግናለሁ፣ በገባኝ ጊዜ አይኔ ሲከፈት ማለት ነው። ግን በሌላ አንጻር ደግሞ የማይመለሱ ጸሎቶች አናንሰርድ ፕሬየሮች፣ እነዛ ነገሮች ካልገቡን ጸሎት ሁሉ ይመለሳል የሚል አንደርስታንዲንግ ካለን
ከጸሎት ጋር የምንፋታው ወዲያው ነው። ሁሌ በቃ ስናስተምር የምንላቸው ነገሮች አሉ። ስንጸልይ እነዚህ ነገሮች በአእምሯችን መያዝ አለብን። እሺ፣ እምቢ፣ ቆይ፣ እነዚህ ሶስት ነገሮች መሰረታዊ ነገሮች ናቸው። ስለዚህ እንደ አማኝ ቅድም ብለናል፣ የሚጀምረው ጸሎት ከመሻታችን ከፍላጎታችን ሳይሆን ከፍላጎቱ ነው። የእግዚአብሔር ፍላጎት የእኛ ፍላጎት ከሆነ የምንላቸው ነውጦች ሁሉ አይኖሩም በጸሎት ውስጥ ማለት ነው። ስለዚህ እግዚአብሔር አምላክ ኖ ሲለኝ እኔ ከልጅነት ጀምሮ በራስ በድሜ እንግዲህ ቀላል አደረግ እንግዲህ ወደ 26 25 ዓመት በአገልግሎት እንኳን ማለት ነው ምንድን ኤክስፔሪንስ ያደረግከው በጸሎት ማለዳ ችግር ነው ወደ ጸሎት ያመጣኝ። እግዚአብሔር ይመስገን ስደቱ ፐርሲኪዩሽን ስለነበር ማምለጫ በቃ አንድና አንድ ማምለጫ የነበረው ከእግዚአብሔር ጋር መጣበቅ ነበር። ግን በእነዚያ የጸሎት ጊዜያቶች ምን ተማርክ ብትለኝ፣ በህይወትህ ያልተጸለዩ ጸሎቶች በጊዜው ዲስአፖይንት አድርገውኛል። በጊዜው ደስ አይሉ፣ ግን በኋላ ላይ እግዚአብሔር አምላክ ሌሰንስ አገኝበት ስማርበት አይኖች ሲገለጡ ያልተመለሱ ጸሎቶች ናቸው ዛሬ ላይ ያለኝን ነገር ዛሬ የሆንኩት እንደሆነ ያደረገኝ። ምክንያቱም አንዳንዱ ከእኔ መሻት ማለት ነው። እዚህ ጋር በጣም ያዕቆብ የሚለው ነገር አለ። አትለምኑም እና ለእናንተ አይሆንም ይላል፣ ትለምናላችሁ ግን ደግሞ አትቀበሉም ይላል። ሁለት ነገር ነው። አያው ፓራዶክስ ነው። አትለምኑም ለእናንተ አይሆንም። የማይለምን ግሩፕ አለ ደግሞ እዚህ ጋር ደግሞ ይለምናል የማይቀበል ትውልዳል። ሁለት አይነት ሰዎች ነው። ሪዝኑን ሲጠቅሰው የማይቀበሉበትን ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞታችሁ ትለምናላችሁና፣ እግዚአብሔር አምላክ አባት ስለሆነ መጥፊያዬን አይሰጠኝም። እግዚአብሔር ቢከለክለኝ ይህን እችሌ ሰንድትወስዱልኝ ነው። ሲከለክለኝ የተሻለ ነገር አስቦ እንጂ የለመንኩትን ነስቶኝ አይደለም፣ አባቴ ስለሆነ። ቢኮዝ እኔ ልጆቼ የጠየቁኝን ሁሉ የማልሰጠው ለልጆቼ ክፉ አባት ስለሆንኩ ሳይሆን በጊዜው ስለማይጠቅማቸው። የ11 ዓመት ልጄ በቃ እያለቀሰች በእንባ ደብዳቤ እየጻፈች ሴልፎን ካልገዛልኝ ብላ ልቤን ስታማልለው ስታንገላታኝ አስታውሳለሁ። ግን አቋሜ ኖ ነበር። ለምን? በቃ ያን በማድረግ እንደማልጠቅማት ስላሰብኩ ማለት ነው። ይሄ እንግዲህ የቤታችን ፕሪንሲፕል ነው። ለእናንተ ላይ ሰራ ይችላል፣ እየኮነንኳቸው አይደለም፣ ግን ለእኔ መረዳቴ ስለሆነ። ስለዚህ ለልጄ የተሻለ ነገር አስቤ እንጂ ልጄ ከልክዬ አይደለም። ስለዚህ እግዚአብሔር ስለሚወደን እግዚአብሔር አምላክ ሪሌሽንሽፑ ልመናው ሲጀምር የሚጀምረው በአባትና በልጅ በወዳጅ ስለሆነ ወዳጅ ለሚወደው ሰው የሚነፍገው ነገር የለም። አንለስ የማያስፈልግ ጊዜው ያልሆነ ኢማቹር የሆነ እንደ እግዚአብሔር ፈቃድ ያልሆነ ነገር ካልሆነ በስተቀር። ስለዚህ የሚለመኑ ልመናዎች ሁሉ አይመለሱም። ካታጎሪ ያላቸው ወይ እሺ ይባላሉ፣ ወይ ነው ዲክላይን ይደረጋል፣ ወይ ደግሞ ቆይ ጠብቅ። ስለዚህ እግዚአብሔር ይባርክ። በጣም ጥሩ ነገር ነው። ይህን የምንጨርስበት ስለሆነ ፓስተር ኃይለ ልዑል እንደው ከአንተ ኤግዛምፕልም ሰተን ማለት ነው። እንደውም በሶስት ነው ፓስተር ያስቀመጠው። ምናልባት ከዛ ውጭ የምታየውም ካለ ትነግረን ትችላለህ። ግን እንደው እግዚአብሔር አይመልስም ሲባል እንደው አንዳንድ ሰዎች እግዚአብሔርን ክፉ ለማድረግም ያስባሉ። ሌላው ደግሞ በምን መልኩ ነው እነዚህን ነገሮች ማየት ያለብን? እስቲ አስፋው። እኔም የማያቸው ልክ ፓስተር እንዳስቀመጠው ነው። እና እነዚህ የማይመለሱ ጸሎቶች ሶስት ጸሎቶችን መልስ በተመለከተ ሶስት ነገር ነው ያለው። ወዲያውኑ የሚመለሱ ጸሎቶች አሉ፣ እሺ ተብሎ በፓስተር የተቀመጠው ነው። ስለ እነዚህ ጸሎቶች እግዚአብሔርን እናመሰግናለን። ሁለተኛው ዘግይቶ የሚመለሱ ቆይ ተብለው የተገለጹ ናቸው። እነዚህም በተመለከተ እግዚአብሔር ራሱን የቻለ ታላቅ እቅድ አለው። ለመዘግየታቸው ራሱ ቆይ ለመባሉ እኛ ብዙ የምንማራቸው ነገሮች አሉ። ጸሎቶች መልሳቸው በመዘግየቱ ትዕግስትን እንማራለን፣ ጽናትን እንማራለን እና ጸሎትን በቀጣይነት
እንዴት መጸለይ እንዳለብን እግዚአብሔር በተለያየ መልክ እያሳመነን እንቀጥላለን። ለምሳሌ እስከምንሞት ድረስ የምንጸልይባቸው ጸሎቶች አሉ። እኔ የማውቃቸው ሰዎች አሉ እስከሚሞቱ ድረስ ከሞቱ በኋላ ጸሎቶች የተመለሱላቸው እና በጣም በቤተ ክርስቲያን እግዚአብሔርን ያከበርንበት እና ለምሳሌ የዘመዶች ጌታን መቀበል፣ የልጆች ጌታን መቀበል፣ የባል የሚስት የወንድም የእህት ጌታን መቀበል ጉዳይ እንጸልያለን እንጸልያለን፣ አይመለስም። እና እግዚአብሔር ምንድን ነው የሚፈልገው ብለን ስናይ በትዕግስት በጽናት በፊቱ ማልቀሳችንን ማንባታችንን እንድንቀጥል ነው። እንደውም ይህንን ተናግሬ ያለው በቤሪያ ለብዙዎች መጽናናት ይሆናል ብዬ አስባለሁ። የኦገስቲን ኦፍ ሂፖ የተባለው የኖርዝ አፍሪካ ታላቅ ቴዎሎጂያን ነው፣ አፍሪካዊ ነው እና ጌታን ከመቀበሉ በፊት በጣም የታወቀ የፍልስፍና አስተማሪ ነው። ዩሮፕ እየተዘዋወረ በዩኒቨርሲቲዎች ሁሉ ፊሎሶፊ የሚያስተምር ሰው ነው። ግን እናቱ አማኝ ናት እና በፓስተሯ ፊት እየቀረበች እንባዋ እየተዝረከረከ የልጄ ነገር ምን ይሆናል ነው የምትለው ሁልጊዜ። እና አንድ ጊዜ ፓስተሩ ምን አላት፣ እንደዚህ እንባዋን የምታፈስ ስለ ልጇ የምታፈስ ሴት ልጇ ሳይድን አይቀርም ብሎ እንደተናገራት እና ከዛ ከሮሜ መጽሐፍ ላይ የተገነጠለች አንድ ጽሑፍ በራ በነፋስ በራ አጠገቡ መታ አንብቦ ጌታ ተናግሮት ታላቅ የጌታ አገልጋይ ሆኖ ነበር። እና ጸሎቶች በትዕግስት ቆይተን ይመለሱና ዘለቄታዊ የሆነ ውጤት የሚያመጡ ይሆናሉ። እና ይሄ ቆይ የሚባሉ ጸሎቶች ናቸው። ግን የማይመለሱ ጸሎቶች አሉ፣ ፈጽሞ የማይመለሱ እግዚአብሔር የማይፈቅዳቸው ለእኛ የማይጠቅሙ ብዙ ጊዜ የምንናገረው ድሮ ራሳችንን የምንቆርጥበት ምላጭ ከሆነ የምንጸልየው እግዚአብሔር አይሰጠንም። ልጆችም ራሳቸውን የሚቆርጡበት ልክ ፓስተር ለልጁ ሞባይል ኖ እንዳለው ኖ እኛ እንደምንለው እግዚአብሔር ኖ ይለናል። እና ግን ፍጻሜው ግን በጣም ያማረ ነው። እኔ ብዙ ተምሬያለሁ ከኖ መልሶች። እግዚአብሔር ማን እንደሆነ እንዳውቅ የማይጠቅሙኝን ነገሮች እንድጥል ከእግዚአብሔር ጋር ያለኝን ግንኙነት እንደ ፈቃዱ እንዳጣብቅ አድርጎኛልና እነዚህ ሶስት ዘርፎች ናቸው ያሉት የጸሎት መልስን በተመለከተ። እና ልክ ነው፣ እግዚአብሔር ይመስገን። ስለ ኖ ጸሎቶች እግዚአብሔር ይመስገን፣ አይጠቅሙኝና ከእናንተ የለኝም። ያው አንዳንድ ሰዎች ይህንም ሲያስቀምጡት እግዚአብሔር ሁሉንም ይመልሳል ይሉና ግን በሶስት አይነት መንገድ ይመልሳል ይላል። ያው ተመሳሳይ ነው። እሺ ይላል፣ ወዲያው የሚመለስ ትንሽ ቆይቶ ደግሞ የማይመለስ። የማይመለስ የሚለውንም እንዳልተመለሰ አይደለም፣ እግዚአብሔርን ካወቅ ነው የምንወስደው። ፓስተር አሁን እንዳለው በዘመናት ውስጥ ብዙ ክርስቲያኖች የምናለቅስባቸው በአብዛኛዎቹ እግዚአብሔር እምቢ ብሎን፣ እኛ ግን በሆነ መንገድ እግዚአብሔር ብሏል ብለን ሁሉ ስብሰባ ጠርተን ሰዎች ሁሉ መስክረው ቃል አካፍለው የተለየ የሄድንባቸው አሉ። በድንኳኖቻችን ብዙዎቻችንን ጎድተውናል፣ አዝነንባቸዋል። እግዚአብሔር እምቢ ሲል አልፋው ትዳር የጀመሩ ሰዎች ያዘኑ ሰዎች አሉ። መቼም እግዚአብሔር የሁለተኛ እድል አምላክ ስለሆነ ተመልሰው ለንስሐ ለቀረቡ ሰዎች ይመለሳል እንጂ እርግጠኛ ነኝ የሁላችን ጉድ ነው ንስሐ ግቡ ብንባል አብዛኛውን የእግዚአብሔርን ፈቃድ ጥሰን ያደረግናቸው እንደሆኑ ከጊዜም በኋላ የገባን አለ። ግን እንደው በዚህ አጋጣሚ ይሄ ነገር ያልደረሰባችሁ ካላችሁ ደግሞ ደስ እያላችሁ ዛሬ ስሙት። እንደውም አንድ ጊዜ በጣም ያሳዘነኝ ስብከት ልበለው፣ በተለይ እንግዲህ አስቸጋሪ ነው ስም መጥራት ምናምን ስለማልፈልግ፣ አንድ አገልጋይ በጣም በዘመን ውስጥ አሁን በጣም የገነነ አገልጋይ ሲናገር እሱ ካለው ጸጋ አንጻር ነው ያንን ኤክስፕሌን ያደረገው እና ምንም አይነት ነገር እምቢ ቢል አሁን ከሚጠቀቀው ጸጋ የተነሳ በቃ ውል ቢደኝ እና በጣም ያጓጓል። በጣም በጣም የተጎዳ ያዘነም ሰው ቢኖር በጣም ኃጢአት የሰራም ሰው ቢኖር ነገሩ እንደሃና ደግሞ ማህፀኑ ተዘግቶ አመታት የፈጀም ሰው ቢሆን ናው ቢኮዝ ኦፍ ዘ ፕሬዘንስ ኦፍ ጋድ ከኔ ላይ ባለው በእግዚአብሔር ጸጋ አይነት አሁን ይላል። እንግዲህ እኔ ሁለት ነገር አያለው፣ እምነት ጀብደኝነት አይመስለኝም። አንዳንዴ በጣም እንኮነናለን፣ አታምኑም ብለው እንደገና መልሶ እንትን ሲሉ እናያለን። እምነት ግን አይ ቲንክ ሴንስ እናደርገዋለን ከእግዚአብሔር ጋር በምንስማማው ነገር
ራሱ እግዚአብሔር ነው ሊፍት የሚያደርገው እምነታችን። መቼም ዘሎ ሁሉ ሰው ሬሳ ላይ የሚጸልይ ያለ አይመስለኝም። ግን እግዚአብሔርን አናምንም አይደለም የምንለው፣ ግን አንዳንድ ጊዜ የእግዚአብሔርን ሳይሆን የራሳችንን ፍላጎትና እንትናችንን ወስደን ሰዎች ላይ ምንጭነው ነገር አለ። እኔ አምኜ እኮ ቢገለጥ ጥሩ ነው ሰው ያ ሰው ስላም። ግን እዛ የነበረውን ግሩፕ በጣም የሚያጓጓ ነበረ። ሪዘልቱ ግን እንደዛ አይደለም። ብዙ ሰዎች ዲሳፖይንት ሲሆኑ አየውኝ። ብዙ ታስታውሱ እንደሆነ አንዳንድ ትልልቅ ክሩሴዶች ተደርገው ሁሉም ሰው ክራንቹን ይጣል ተብሎ በስሜት ሰዎች እንትን ብለው በኋላ ሰውየው አገልጋይ ወጥቶ ሄዷል። ግን ሰዎቹ እዛ ወድቀው የሚወስዳቸው ያጡ ሰዎች አይነት ሁኔታ ተፈጥሯል። እግዚአብሔር ክፉ ስለሆነ አይደለም። እኛ የተረዳነውን ብናምንና ቢሆን ጥሩ ነው። ግን ሰዎችም ላይ ኢንፍሉዌንስ እናደርጋለን። ግን ኢን ጀነራል እንደ ፕሪንሲፕል ቅድም ፓስተር እንዳለው መጽሐፍ ቅዱስ ላይ ግን የምናየው የማይመለሱ ጸሎቶች ሊኖሩ ይችላሉ። አልተመለሱም የምንለው ግን ከእግዚአብሔር አንጻር ለእኛ እንደውም መልሳችን ነው። የእኛ ትልቁ ግዴታ ብዬ እንደማስበው መጸለያችን ነው። ለምሳሌ የእኔ ልጅ መታኒ መጠየቋ እኮ እኔ አባቷን ተማምናብኝ ነው። እምቢ ስላት እኮ አባቴ እምቢ አለኝ ብላ በቂም ይዛ ምናምን አትናደድብኝም። እንደውም እያደጉ ሲመጡ እምቢ ስንላቸው ደስ እያላቸው ይሄዳሉ። ህይወታቸውን እየጠበቀን እንደሆነ እየገባቸው ስለሚመጣ እኛም ማቹርድ በሆኑን ጊዜ ያልተመለሱ ጸሎቶቻችን ከእግዚአብሔር ጋር የምንጣላባቸው ሳይሆኑ እንደውም እግዚአብሔር የምናከብርባቸው እየሆን ይመጣል። ስለዚህ ቅዱሳን ሁላችንም በእንዲህ አይነት መልኳ እግዚአብሔር ሰዎች እኔ የሚገርመኝ የእግዚአብሔር ጸጋ ነው። አንዳንዴ ሁኔታዎቹ ከብደውብን ለሰው አልተመለሰም በሚባል ነገር እኛ ጸጋ በስቶልን ደስተኞች ሆነን እያን ሰዎች ልባችን ያሳዝኑታል። ከኛ እውነቴን ለመና ከእግዚአብሔር ጋር ስንስማማ መከራው እኮ ደስታ ሆኖላቸው በምድረ በዳ እስራኤልን የመራው እግዚአብሔር አዋቂ ነበር። ስለዚህ ሁልጊዜ ባልተመለሱ ጸሎት በምንላቸው ከእግዚአብሔር ጋር መልስ ደግሞ እኔ እውነት አንድ ማምነው ነገር አለ። አልተመለሰልኝም ያለ ሰው እስቲ እግዚአብሔር ለምን አልመለስክልኝም ብሎ ይጠይቅ። መረዳቱን ስለሚያገኝ እንደ ጳውሎስ ማለት ነው፣ ጸጋዬ ይበቃሃል ብሎ ስላለው አረፈ። በቃ ይህን ተብያለሁ ነው ያለው። እና እግዚአብሔር የተባረከ ይሁን። በጣም ደስ የሚል አንድ ነጥብ ልጨምር ዳኔ፣ ሁለታቸው አንድ ነጥብ ልጨምር። ማን ነበር የሚቀድመው? ኦኬ ፓስተር አይለ ነው እንቀጥል። ከዛ ይሄ እምቢ በተባለው መልስ ላይ አንተ እንዳልከው እግዚአብሔር መልሷል ማለት ነው። መልስ ነው ራሱ እምቢ። ግን አንዳንድ እምቢዎች በአስደናቂ ሁኔታ በሰዎች ህይወት ውስጥ የሚያመጡት ለውጥ አለ። አሁን በእንግሊዝ ሀገር በነበርኩበት ጊዜ የምንናገረው ነገር ነበረ፣ እግዚአብሔር ከትከሻዬ ላይ ያለውን ሸክም አንሳልኝ ብለን ጸልየን፣ አይ እግዚአብሔር እኔ አላነሳውም ብሎ እምቢ ቢል ግን የሚያደርገው ነገር አለ። እና ምንድን ነው የሚያደርገው? ያንን ሸክም ያለምንም ድካም እንድንሸከሙ የጀርባ አጥንታችንንና ትከሻችንን ብረት ያደርገዋል። እግዚአብሔር ሸክሙን አላነሳም፣ ግን በአንጻሩ እኛም በጣም ጠንካሮች ብረት የሆንን ሰዎች እንድንሆን ያደርገናል። እና እምቢው እንኳን በሌላ ጸጋ ተቀይሮ እሺ እንደሆነ እንድናስብና እንድናስተውል ያስፈልጋል። እና ጸሎታችሁ ያልተመለሰ ወገኖች ካላችሁ አሁን እንኖራለን። እምቢ በጣም አስደናቂ መልስ እንደሆነ ብረት እንደሚያደርገን ጠንካሮች እንደሚያደርገን እንድናስብ የእግዚአብሔርን ታላቅ ክብርና ጸጋ በውስጣችን እንደሚገለጥ እንደሚያደርግ እንድናስብ ያስፈልጋል። ጌታ ይባርካችሁ። እዚህ ጋር ፓስተር እንደሆነ ነክተል እንድታልፍ የሚነሳ እንደሆነ ከእምቢ ጸሎት ጋር ብዙ ጊዜ ስለማታምን ነው የሚባል ነገር አለ። ይህ ነገር እንዴት ነው መታየት ያለበት? ያለማመን ነው ወይ? ፓስተር መካሻው በዛው የምትናገረውን እየተናገርክ ፓስተር ብሎታል። እንደው ትንሽ ጥቅስ ለማስደገፍ ሁለተኛ ቆሮንቶስ ምዕራፍ 12ን ሁላችንም እናውቀው፣ እንግዲህ ዋናው ሊቀ ሐዋርያው ማለት ነው፣ ስለተሰጠው የስጋ መጎሸሚያ ከእኔ እንዲነሳ ሶስት ጊዜ ጸለይኩ አለ። ግን መልሱ ኖ ነበር። መርሳት የሌለብን ግን ኖ ጋ አብሮ የሚመጣ ፓኬጅ አለ። ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል። ስለዚህ የሐዋርያው ጳውሎስ ችግር ያቆየው አለማመን ከሆነ እሱ ሌላ አርጊመንት ነው፣ ሌላ እንትን ነው። ይሄ ምንድነው? አንዳንድ ጊዜ
ቅድም ብለናል ስለ ጸሎት ያለን አንደርስታንዲንግ፣ ለምን እንደምንጸልይ፣ ማን እንደሚጸልይ፣ እንዴት እንደምንጸልይ፣ በጣም ዝርዝር ነገሮች። እንግዲህ ጸሎት ውስጥ መጽሐፍ ነው። እኔ አሁን አንዳንድ መጽሐፎችን ባሳይ ማለት ቮሊዩሟቸው አሁን እነ አንድሪው ሙር የጻፏቸው እነ ማይልስ የሚጽፏቸው በጸሎት ዙሪያ ማለት ነው ማአት ነገሮችን ማግኘት ይችላል። ስለ ጸሎት ብዙ የሚባልበት እንዲያው በዚህ ሴሽን የሚያልቅ ነገር አይደለም፣ ግን ያልተመለሰ ጸሎት ሁል ጊዜ ኦፍኮርስ ኮንዲሽኖች አሉ። በእኛ ምክንያት ለእናንተ አይሆኑ የሚላቸው አሁን ለምሳሌ ያዕቆብ ላይ ለራሳችሁ ለስጋዊ ደስታ በማሰብ ብዙ ምኞት ለምናላችሁና ይላል። ከእኛ አንጻር ዲክላይ የሚያደርጉ አሉ። ደግሞ አሁን እንዳወራ ነው እግዚአብሔር ደግሞ በዛ ውስጥ እንድናርፍ የእግዚአብሔር ፈቃድ የሚሆንባቸው ግን መልሱ ምንድን ነው? የምናርፍበት አለመመለሱ ሳይሆን በቃ ያልተመለሰበትን ዓላማ ጌታ እንዲገልጥልን በዛ ያለውን ሌሰን እግዚአብሔር እንዲያስተምረን አስበን በዛ ጸጋ እየተደገፍን በችግሩ ውስጥ አልፎ እግዚአብሔርን ማክበር መቻልም የሚባል ነገር አለ እና መጽሐፍ ቅዱሳችን ይሄን ያስተምረናል። ሌላው ግን ምንድን ነው ሳልጠቅስ ማላልፎ እዚህ ጋር አንድ ቃል አለ ሁላችን የምንለው ሁል ጊዜ በተለምዶ ማርቆስ 11 ላይ ያለ የለመናችሁትን እንደተቀበላችሁ ቁጠሩ ይሆንላችሁማል። ይህቺ በጣም መፈታት ያለባት ጥሩ የሆነ ፍቺ ትርጓሜ የሚያስፈልገው ትርጉም። ኦፍኮርስ ሁል ጊዜ ስንጸልይ እግዚአብሔር እንደሚመልስልን 100% አምነን ነው ከኛ አንጻር መቅረብ ያለብን። አሁን ኖ እሺ ቆይ የሚባሉ ነገሮችን ስንነጋ ይሄን እያሰብ ይሄን ጸሎት ቆይ ልባል ይችላል ኖ ልባል ይችላል ቢጫ ነው አረንጓዴ ነው ቀይ ነው ምናምን እያለን መቅረብ የለብንም። እሱ የአማኝ ጸሎት አይደለም። ሁል ጊዜ በእግዚአብሔር ፊት በቃ ኢቭል አይሁን እንጂ ሞቲቫችንን በእግዚአብሔር ቃል ፈትሸን ንጹህ የሆነውን ነገር በንጹህ አቲቱድ ስንቀርብ እግዚአብሔር አምላክ 100% ጸሎታችን እንደሚመልስ ጸልዬ ስነሳ እንደተቀበልኩት ነው ማመን። ልብ በሉ ራይት አወይ ያለኝ የኔ ድርሻ የለመንኩትን እንደተቀበልኩ ማመን። ቀጥሎ ያለው ቃል ግን የብዙዎቻችን ነገር ይፈታል ብዬ አስባለሁ። እንደተቀበላችሁ መኑ ይሆንላችሁማል። ይሆንላችሁማል ፊውቸር ቴንስ ነው፣ ይሆንላችሁማል። ስለዚህ እግዚአብሔር አምላክ ያደርገዋል ብዬ አምኜ በተቀበልኩት ነገር እንኳን ራይት አወይ ዛሬ ጸልዬ ዛሬ ባልሆነ ጊዜ ሊያቆመኝ የሚችለው ይሆንላችሁማል የሚለው የእግዚአብሔር ታይም እስኪደርስ ድረስ ጸሎት ማቆም የለብኝም። ደግሜ ደጋግሜ መጸለዬ አለማመኔ አይደለም፣ ይሆንላችሁማል ጋር እስኪደርስ ድረስ ነው። የብዙ ሰዎች ችግር ምንድን ነው? አታምንም እንዴ ለምንድን ነው የምደጋግመው ይባላል። ለምንድን ነው ደግሞ ኖ አለማመን አይደለም። በጸለይኩ ጊዜ መጀመሪያ ቀን እግዚአብሔር እንደሚመልስልኝ አምኛለሁ፣ ግን እምደግመው እግዚአብሔር እስኪያጸናልኝ ድረስ ወይ ደግሞ የዚያን የጸሎት ጥያቄ ውስጤ እስኪያርፍ ድረስ እስኪሆን ድረስ ያለችው አንጋብ ሰዎች መጠበቅ ያቅታቸዋል። ተሎ ጊቫፕ ያደርጋሉ፣ ተሎ ድሮፕ ያደርጋሉ። ግን አሉ የሚለው እንደተቀበላችሁ መኑ እንደተቀበልኩ ማመን የደረሻል ይሆንላችሁ ማለት መፈጸሚያው ቀን ግን በእኔ እጅ አይደለም። የሚሆንበት ቀን በእኔ ሰዓት አይደለም። ይችን ለመጨመር ብዬ ነው። ጌታ እግዚአብሔር ይባርክ። ጥሩ ሀሳብ ነው የጨመርከው። ምናልባት ትንሽ አንድ 10 ደቂቃዎች ወስደን የቅዱሳንን ድምፅ እንድንሰማ በመስመር ላይ ያላችሁ መናገር የምትፈልጉ በዚህ ጉዳይ ጥያቄ ያለባችሁ ካላችሁ የተመለሱትን እንዳትጠይቁ እንደግማችሁ፣ እኛው ራሳችን መልሰናቸዋል። ግን ለእናንተ ያልተመለሰ እንዲሁም ጥቂት አስተያየት መስጠት ከፈለጋችሁ መስመሩን ከፍታለሁኝ። The conference is now in question and answer mode. ስማችሁን ብትነግሩኝ። ወሰን አምሳለ። እሺ ወሰን አምሳለ ሳሙኤል ማልበል የመጨረሻ አንድ እህት ሰምቻለሁ። ካለ ቦታ ካሌለ እሺ አራታችሁን ይዛለሁ ይዝሻለሁ ትብለጽ። The conference is now in question and answer mode. እሺ ወንድሜ ወሰን ማን ነው? ቅርታ እህቴ ወሰን ዮዲ
እሺ ወዲ ስታር 6 አድርገ ሌሎቻችሁ አሁን አትናገሩ። ወሰን ብቻ ትናገር። እሺ ቀጥ። እሺ ጌታ ይባርካችሁ። ስለ ጸሎት መፈልገው ነው ነገር ነበረ። ብዙ ተመራለሁ። ግን ጸሎት ሲጸለይ መቆም ነው መንበርከክ ነው ወይስ እንደፈለግ ነው ሆነን ነው በእግዚአብሔር ፊት የምንቀርበው? እሺ በጣም ጥሩ። ተባረኪ። እንመልስልሻለን። እቲ አምሳለ አምሳለ ስታር ስታር The conference is now in question and answer mode. አምሳለ ስታር 6 አርጊዋን ሚውት አርጊዋለሁ ቶሎ በይ። እሺ እግዚአብሔር ይባርካችሁ። በጣም መልካም ትምህርት ነው። ብዙ እየተጠቀምን ነው። እኔ የምጠይቀው ጥያቄ እንትኑን እስክሪፕቸሩ የቱ ጋር እንደሆነ አላወቅኩም። የምትለምኑትን አታቁም ይላል። እኛ የምንለምነው ልመና ትክክል መሆኑን በምንድን ነው የምናውቀው? በጣም ጥሩ። እሺ ትክክል መሆኑን በምንድን ነው የምናውቀው? እቴ ወንድሜ ሳሙኤል ሳሙኤል ሰማለው ይሰማላው። በጌታ ሰላም ላችኋለሁ። እኔ አንድ ወቅት ትልቅ ቤተክርስቲያን ኢትዮጵያኖች የሚሰበሰቡበት ክርስቲያን ሰባኪው ሲናገር ጸሎትን በተመለከተ ሲናገር የሰማው ነገር ትንሽ ለወጥ ብሎብኛል። ይኸውም የጌታ ልጆች ናቸው ሁላችሁንም የጌታ ልጆች ናችሁ። ጌታ ሆይ ይሄን ነገር ፍቃድ ቢሆን እያላችሁ አትለምኑ። ልጅ ናችሁ፣ ተሰጥቷችኋል፣ ማዘዝ ነው። እና አሁን ደነገጥኩኝ። በጌታ ብዙ ቆየሁ ሰው አልሆንም፣ ተገረምኩኝ ማለት ነው። ይሄ ነገር በትክክለኛ የተደረገ ነገር ነው። ዛሬ ሁለት ዓመት ገደማ ነው የሰማሁት። እና ፓስተር ኃይልሉን ቅድም ሲናገር ሰምቻለሁ። እና በጌታ ደም ሸፈንኳችሁ እንዲህ አይነት ነገሮች ጸሎት የማዘዝ እንትን እሰማለሁ ብዙ ጊዜ ለእኔ ትንሽ ግር የሚለኝ ነው። እና በጌታ ስም በሽተኞቹን እርግጥ ዋጋንትን በጌታ ስም ማዘዝ እንችላለን፣ ማስወጣለን። ጸሎት ለጌታ ለአምላክ የምናደርገው ልመና በሱ ስም የምናደርገው እንጂ ማዘዝን ምን አኪል አመጣው? ምን አመጣው? ይሄ ነገር ፓስተር ልብ ይመልስልኝ፣ ደስ ይለኛል። ተባርኩብኝ። እሺ እግዚአብሔር ይባርክ ወንድሜ ሳሙኤል። እቴ ትብለጽ The conference is now in question and answer mode. ወይም ትብለጽ እና ዮዲ ጠብቁኝ። ሶስቱን ጥያቄዎችን መልስና ትብለጽ ገባሽ? ሰማን ነው እንደምንሽ? ያኒ ጌታ ይባርክ። ከካለኝ ነው እንግዲህ ኤልሳ። እሺ ቀጥይ ትብለጽ። እሺ ጌታ የስ አብዝቶ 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 ይባርካችሁ። ክብር ላይ የስ ሲሆን ጥሩ በእውነት ጥሩ ዲስከሽን ነው። ጌታ ይባርክ ዳኒ የሞገዶችን ሁለቱ ነገር በጣም ዋናው ሞቲቫችን ነው። የጌታ ሙሴን ምን አለው? ለምን ጮኋለ? እጅ ላይ ምን አለ ነው ያለው። እግዚአብሔር ፊት ሙሴ በጣም በእግዚአብሔር ፊት ራሱን ያዋረደ ነው። በእግዚአብሔር ፊት የአዋደን የምንጠይቃቸው አንደኛ ስልጣን ሰጥቻችኋለሁ ብሏል። እነ ጳውሎስንም ስናይ በጌታ በኢየሱስም ተመላለስ ሲሉ ሲመላለሱ ከሞት ሲነሱ እናያለን። ዋናው ስሙን ነው የተጠቀሙት። እና አንዳንዴ ስልጣን ስላላችሁት እሱን ማጠናከሪያ ነው። ሌላ ግን ጥያቄ ያለኝ ክብር ለኢየሱስ ሲሆን በእግዚአብሔር ፊት ምን ለምናቸዋለን? ራሳችን እያወረ እንደገና ደግሞ ሂዱ ፈውሱ፣ ሂዱ ስበኩ ስላለ በስልጣን ሰጥቻቸዋለሁ ስላለ ያን በጌታ ላይ መታመን አድርጌ ነው የሚወስድ። ከተሳሳት ቅድም መልሳችኋል፣ ግን ምናልባሽ እንድታረም ሁሌ ስለምል ማለት ነው። ምክንያቱም እግዚአብሔር ስልጣን ሰጥ በማን ነው? በራሳችን አይደለም፣ በክርስቶስ ኢየሱስ
በልጅነት መንፈስ ለተሰጠን ያንን ማንነታችንን ስላወቅን ነው። ነገር ግን ክብር ለእግዚአብሔር እየሰጠን እግዚአብሔር ስሙን ነው የሚያድነው፣ እኛ አይደለንም። አንዱ ስ ነው። ሌላው ግን ጥያቄ እህቴም ጠይቃ ነበረ፣ እንደገና እኔም ሁሌ የምጠቀመው የጌታ ኢየሱስን ደም አነሳለሁ፣ ልጆቼን እሸፍናለሁ። አንደኛ ለመጽዳታችን፣ ሁለተኛ ደግሞ ለጥበቃ። የመስቀሉ ኃይል ነው፣ ምልክት ነው፣ እስራኤላን ሲወጡ ነው። በዚህ ጊዜ ግን የኢየሱስን ደም እንዴት ታነሳላችሁ? ለመጽዳት ካልሆነ፣ ከኃጢአታችን ሊያነጻ ካልሆነ የኢየሱስን ደም መጥራት የለብንም። አንዴ ፈሷል የሚል ጥያቄ ነው ያመጣችልኝ። እና እኔ በጣም እንጃ ውስጤ እስካሁን አምንበታለሁ። እስራኤላን ሲወጡ መስቀሉ የደሙ ምልክት ነው ያላቸው። ደሙን ነው የምናውጀው ያለ ነው፣ የክርስቶስን ስም ነው፣ የተሰራውን የመስቀል ስራ ነው ብዬ ስለማምን ይህንን አምንበታለሁ። እስካሁንም ኮንቪክሽን ውስጤ አልተሰማኝም። አክብሬ የተሰራውን ስራ ነው የማውጀው በጠላት ላይ እና ደግሞ አየዋለሁ እግዚአብሔር ስራ በልጆችም በእኔም ላይ። ይሄ እንዴት ነው የእግዚአብሔር የኢየሱስን ደም መጥራታችን ስህተት ነው ወይ? በተለይ በአሁኑ ጊዜ መጽሐፍ ቅዱስ እየተበረዘ ያለው የእንግሊዝኛ ብናየው ደሙን ነው እያወጡ ያሉት፣ የክርስቶስ የተሰራውን ስራ የደሙን ኃይል እና ይሄንንስ እንዴት ታዩታላችሁ ለማለት ነው። ምናልባት ስህተት እንዳልመልስ ለእሷም እኔም መረዳት እንዲኖረኝ ነው። ጌታ ይባርካችሁ። በጣም ጥሩ የሆነ ፖይንት ነው። ጌታ ይባርክታል። እግዚአብሔር ይባርካችሁ። እዚህ ላይ ዮዲትና ኤልሳ ጠብቁኝ። አራቱን ጥያቄዎች ከበዛ ጥያቄውንም እንዘነጋዋለን። የመጀመሪያውንና ሁለተኛው ለፓስተር አንድ ሰው ልትሰጡበት ይችላለ? አንድ ደቂቃ ለአስተያየት እነሱ ከጨረሱ በኋላ ደስ አይለኝ። ጠብቅኝ ፓስተር ደስታ እመጣለሁኝ። ፓስተር መካሻው ሁለቱም ጥያቄዎች እንዴት ነው የምንጸልየው? ቆመን ቁጭ ብለን እንዴት ነው የሚለው ጥያቄ የመጀመሪያ። ሁለተኛው ትክክል መሆናችንን በምን እናውቃለን የምንጸልየው የሚለውን እስቲ ንገረን። ጸሎት ያው እንግዲህ ምናልባት በብሉይ ኪዳን እና በአዲስ ኪዳን መካከል ቅድም ፓስተርም ሲያነሳው እንደነበረው አንዳንድ ሪቹዋል እነዚህ የሃይማኖት ስርዓቶች በሚደረጉበት ቦታዎች የጸሎት ራሳቸው ጀስቸር አላቸው፣ አቋቋም አላቸው። እነሱም በዛ መልኩ ማየት እንችላለን። ግን አዲስ ኪዳን ጌታ ኢየሱስ ክርስቶስ ስለዚያች ለሳምራዊያ ሴት በመለሰው በዛ ጥያቄ መልሱ ውስጥ አብሮ የሚካተት ይመስለኛል። ያው ጸሎት አምልኮም ስለሆነ ጸሎት በመንፈስና በእውነት ለእግዚአብሔር የምናደርገው ነገር ስለሆነ፣ ስለዚህ እንደተመቸን መጽሐፍ ቅዱስ ላይ ተንበርክከህ ቆመህ ተኝተህ ምንም አይነት ፕሪንሲፕል የለውም። ግን ለእኛ ምቾት በእግዚአብሔር ፊት ስንቀርብ ከእግዚአብሔር ጋር ፌሎሺፕ ለማድረግ በሚመቸን ሁኔታ ቆመን ሊሆን ይችላል፣ ተቀምጠን ሊሆን ይችላል፣ እየነዳን ሊሆን ይችላል፣ እየሰራን ሊሆን ይችላል። እንዲህ የሚባል ፎርሙላ የለውም። ዋናው ትልቁ ነገር ፕለጊን ማድረግ ነው፣ ኮኔክትድ መሆን፣ በመንፈስ ከጌታ ጋር አብሮ መያያዝ ነው ለጸሎት ዋናው ኪው ነገር። ስለዚህ ኮንሰንትሬት ሆኖ ፎከስድ ሆኖ ለመጸለይ ብዙ ነገሮችን እኛ ስናስተምርም ያው ደህንነት ስናስተምር በቸርች እንዲህ አድርጎ ስንል አይን ጨፍኑ ስንልም እንኳን ራሱ ኮንሰንትሬት ለማድረግ ነው። ሌላ ትርጉም የለው። አንገቶቻችን ዝቅ እናድርግ ስንል ጀስት ለመገዛታችን። እንዲህ አይነት ጀስቸሮች ከእንደዚህ አይነት ጋር ከልምድ ጋር የተያያዙ ናቸው እንጂ ቢብሊካል የሆኑ ፕሪንሲፕል ስላጸላለይ እንዲህ ነው ብሎ መቀመጥ መቆም ምናምን የሚል ነገር የለውም። ስለዚህ እንደተመቸሽ ሆነሽ እየነዳሽ ስትነጂ፣ ያው እኔ ልጆች ጋር መኪናው ስንጸልይ ለምን አይነት አጭንፍር የሚሉኝ እየነዳው ከሆነ እና ብቻ ስትነዱ አይናችሁ እንዳጨፍኑ እንጂ ተነቃቅታችሁ ዌር ኤቨር ጎ በመንፈስና በእውነት የምናደርገው ነገር ነው። ሌላው በጣም መሰረታዊ ጥያቄ የምትለምኑትን አታውቁምና ለእናንተ አይሆንም። እውነት ነው። አዲስ ኪዳን ጌታ ኢየሱስ ክርስቶስን የዘብዴዎስን ልጆችንም ብለዋል። እንዲሁ ሰዎች ሮንግ የሆነ ሞቲቭን ይዘው ሲሄዱ ቻሌንጅ የተደረጉበት ነገር ነው። ቅድም ያዕቆብ ላይ ተናግሬያለሁ። አትለምኑምና
ለእናንተ አይሆንም ትለምናላችሁ ግን አትቀበሉም ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ስለምትለምኑ ስለዚህ ትልቁ ነገር ምንድነው እንዴት ነው የምናውቀው ነው ጥሩ ጥያቄ ነው ጌታ ኢየሱስ ክርስቶስን ጸሎትን አስተምረን ባሉ ጊዜ ያላቸውን ነገር ያችን ፓተርን እንኳን አውጥተን ዝም ብለን ብንረዳ ብዙ ነገሮችን እናገኛለን ግን አሁን እንደው ከሰዓት አንፃር ለምችለው ምንጸልየው ምናገለግለው ሁሉም የትኛው ማይነት እንቅስቃሴያችን ገበርን የሚደረገው በእግዚአብሔር ቃል ነው የሚያገለግል እንደ እግዚአብሔር ቃል ያገልግል የሚናገር እንደ እግዚአብሔር ቃል ይናገር የሚጸልይ እንደ እግዚአብሔር ቃል ይጸልይ ጸሎት ስለሆነ የእግዚአብሔርን ቃል ኦቨርራይድ ያደርጋል ስለዚህ የጸሎታችሁ መመለስ አለ መመለስ እጣራ ማለፉን አለ ማለፉ የምታውቁት የጸሎታችሁ ኮንቴንት በእግዚአብሔር ቃል ሲመዘን ነው ስለዚህ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሆን እስኪ ነገር ነው ስለዚህ ጸሎት የሰማይን ፈቃድ በምድር የምናስፈጽም እንጂ በትንጂ የኛን ምኞት እንደ ዘብዲዮሎጂዎች እሳት ይወረድና ይብላቸው ይያልን እንደ በርናባስና ቦርጌዝ ማለት ነው አገር ሁሉ እንደሱማ ቢሆን ታቃላችሁ አይደለ ብሩስ ኦልማይቲን ፊልም ያየ ሰው ለትንሽ ደቂቃ እግዚአብሔር አድርገኝ ብሎ የሰዎች ሁሉ መልስ ለመመለስ የምድርን እንደዛ ሲንገላታ አይታችሁታል ስለዚህ ይሄን በየላቁ የምንለምነው እንዴት ነው የምናውቀው በቃሉ አጀመረ በቃ መሰረታዊ መልሶች ናቸው ሁለቱ የመጀመሪያው ላይ እንዳለሽ የባህልን አሁን አክብሮትን የምንገልጽባቸው መንገዶች አሉ ለቤተሰቦቻችን ሊሆን ይችላል በድሜ ለሚበልጡን ለሃይማኖት አባቶች ይሆናል ያንንም በመከተል ነው አክብሮትን ለመግለጥ የሚደረገውና ይሄ ጥቅም አለው ግን በመጽሐፍ ቅዱስ ሐሳብ የልብ ጉዳይ ነው ጸሎትና ከእግዚአብሔር ጋር ለመገናኘት ማድረግሽ ነው እግዚአብሔርን ማየው ሁለተኛውም እንደ እግዚአብሔር ቃል የሚለው መልስ ነው እሱም ደግሞ ቃሉን ማወቅ መማር የምንለው ለዚህ ነው አንዳንዴ እግዚአብሔር ቃል እየተናገን ቃሉ ሐሳቡ ስለማይገባ የተሳሳተ እንዳንሆን እግዚአብሔርን ቃል በደንብ ማወቅ ነው እግዚአብሔር ይባርክሽ አይ ቲንክ ሁለታችሁም የተመለሰላችሁ ይመስለኛል ለተወሰነና ምሳለ ወንድሜ ሳሙኤል ደግሞ የተጠቀው ለአንተ ስለሆነ ፓስተር ራስ ትመልሳለ ማለት ነው ፓስተር ጥያቄው አለ አለኛው ጽፌው አለው አራተኛውም አንተን ይመለከታል ስለዚህ እሺ ሁለቱንም መጠነኛ መልስ ለመስጠት ሞክራለሁ ጌታ ይባርካችሁ ተከታትላችሁ በመጸለያችሁ እና ሳሙኤል የደነገጥክበትና ያው ሲነገር የሰማው ነገር በአንድ ትልቅ ቤተክርስቲያን ውስጥ የተለመደ ነገር ነው እና ብዙ ሰዎች የጸሎትን ምንነት ከእግዚአብሔር ማንነት ጋራ በተጣጣመ መልኩ ሳይገነዘቡ ሲቀሩ የፈለጋችሁትን ነገር ማዘዝ ትችላላችሁ ብለው እኛ ልክ እንደ እግዚአብሔር አድርገው ሲናገሩ እና እምነታችን ክራይሲስ ውስጥ ሲገባ እንዲገባ እና የብዙዎች እምነትም ክራይሲስ ውስጥ ሲወድቅ እንድናይ ሆኗል እና እኔን በተለይ እነዚህን ነገሮች እንድናገር ያደረገኝ እንደዚህ አይነቱ ነገር ነው እና ጸሎት በአጠቃላይ ቅድም እንደ ዲፋይን እንዳደረግ ነው በእግዚአብሔር ፊት ቀርበን እንደ እግዚአብሔር ፈቃድ የምናቀርባቸው ጥያቄዎች፣ ልመናዎች፣ ምልጃዎች፣ ምስጋናዎች እነዚህም በሙሉ ያካተተ ዘርፈ ብዙ የሆነ እኛና እግዚአብሔር በእግዚአብሔር የቃል ኪዳን ከኛ ጋር በገባው የቃል ኪዳን ግንኙነት መሰረት በክርስቶስ ኢየሱስ የምናቀርባቸው በመንፈስ ቅዱስ ኃይል ሆነን የምናቀርበው እንደ ፈቃዱ መልስ የምንጠብቅበት ነገር ነው እና ብዙ ነገሮችን አንስተናል እና እነዚህ ውስጥ እንግዲህ ከመጽሐፍ ቅዱስ ጸሎቶች ከመጀመሪያ ጀምሮ እስከ መጨረሻ ስናይ ነገሮችን ማዘዝ የሚባለው ነገር በግላችን አይታይም ማለት ስፔሻል ሁኔታ ውስጥ ከገባን ቅድም እንደተስማማነው
ምናልባት እምናዝበት ፖይንት ላይ ልንደርስ እንችላለን። ነገር ግን እዛ እስካልደረስን ድረስ ልመና ነው ጸሎት። በእግዚአብሔር በውስጣችን እንደፈቃዱ ባስቀመጠው ፍላጎት፣ እኛም ደግሞ ባለን ፍላጎት መሰረት በእግዚአብሔር ፊት ልመና፣ ምልጃ፣ ንስሐ እና ጥያቄ እናቀርባለን። እግዚአብሔር እንደፈቃዱ እሺ፣ እምቢ፣ ቆይ የሚል መልሶችን ይመልስልናል። እና ይህንን ነው ለሳሙኤል ማሳሰብ የምፈልገው። እና በዚህ መልኩ እንደ መጽሐፍ ቅዱስ የምንጸልይ ከሆነ ውጤቱ ከግምት ውጪ ነው ማለት። እግዚአብሔር ታላቅ ነገሮችን በህይወታችን ያደርጋል። ለትብለጽ ጥያቄ ደግሞ የምናገረው ነገር በእርግጥ እኛ የእግዚአብሔር ልጆች ነን፣ ግን እግዚአብሔር አይደለንም። ይሄ በጣም መሰመር አለበት። እግዚአብሔር አባታችን ነው በቃል ኪዳን በክርስቶስ ኢየሱስ በተገባው ቃል ኪዳን መሰረት እና ጸሎታችን መጽሐፍ ቅዱሳዊ መሆን አለበት። ቅድም ፓስተር መካሻውም ሲናገር ነው እንደ እግዚአብሔር ቃል መሆን አለበት። መቼም እኔ በእግዚአብሔር ቃል ውስጥ ከዘፍጥረት ጀምሮ በዚህ አዲስ ኪዳን ላይ በተለይ ሐዋርያቶች አንድም ቀን ማንንም ሰው በክርስቶስ ደም ሸፍኛለሁ የሚል ነገር ሲናገሩ አልሰማንም። ግን የሚናገሩት ነገር ምንድን ነው? ያው እኛ ከእግዚአብሔር ጋር የታረቅነው በክርስቶስ ደም በኩል ነው። ይሄ ማለት የክርስቶስን ደም ከመጽሐፍ ቅዱስ ውስጥ ማውጣት አይደለም። የክርስቶስ ደም በቀራኒው መስቀል ላይ ፈሷል። የፈሰሰው እኛና እግዚአብሔር እንድንታረቅ ለኃጢአታችን ስርየት ሆኖ ነው እና ከሌና ከሌትን ለመሸፈን አይደለም። እና ሰዎች ምንድነው በዚህ ጸሎት ዙሪያ ማድረግ ያለባቸው? ይህንን እንኳን ማንሳት ካስፈለገ መሸፈን ቢኖርበት መሸፈን ያለበት ራሱ እግዚአብሔር ነው። ጌታ መንፈስ ቅዱስ ነው። ጌታ ኢየሱስ ነው። ስለዚህ እኔ አሁን ይህንኛውን በተመለከተ ሰጀስት ማድረግ የምፈልገው የግድ የክርስቶስን ደም በዚህ ጸሎት አኳያ ማንሳት ካለብን እግዚአብሔር ራሱ ልጆችንም ሆነ ማንንም ሰው በክርስቶስ ደም እንዲሸፍን መጸለይ እንችላለን። ግን እኛ ይህንን ፖዚሽን በጣም ስፔሻል በሆነ መንገድ እግዚአብሔር ስፔሻል በሆነ መንገድ ማለት በሐዋርያት ደረጃ ቀብቶን ከሆነ እስማማለሁ። ግን እንደዛ ካልሆነ ግን መጸለይ ያለብን በመጽሐፍ ቅዱሳዊ በሆነ መንገድ ነው እና ለኃጢአት ስርየት የጌታ ኢየሱስ ክርስቶስ ደም ፈሷል። በእግዚአብሔር ፊት በማንኛውም ጊዜ ክርስቲያኖችን ብንሆን ለጸሎት ስንቀርብ በክርስቶስ ኢየሱስ ደም በኩል ነው መቅረብ ያለብን። ኤፌሶን ምዕራፍ 2 ላይ በክርስቶስ ደም ሆናችሁ ቀርባችኋል የሚለው ቃል አለ እና ከዛ ባሻገር ግን ይህንን አንቺ የጠየቅሽውን ጥያቄ መጽሐፍ ቅዱሳዊ በሆነ መልኩ ለማየት እና ጸሎትሽም ጸሎታችንም ውጤታማ እና እግዚአብሔር የሚከብርበት እንዲሆን ከተፈለገ ይህንን ሀሳብ መተው በጣም አስፈላጊ ነው እና መጽሐፍ ቅዱሳዊ አይደለም። ይህንን ነው የምናገረው እና ጌታ ኢየሱስ በጣም ይባርክሽ ትብለጽ። ወንድሜ ሳሙኤልም ዳኒ፣ እኔ እዚህ ጋር መውጣት አለብኝ፣ ልክ ተኩል በኋላ ቀጠሮ አለኝ እና ጌታ ይባርካቸው። በደብዳቤ እንልካለን። ይቅርታ ሰዓት አልፈናል ባይዘወይ፣ ስለዚህ መውጣት ትችላለህ፣ ምንም ችግር የለም። ስቀል ሰዓቱ እንደውም ኦልሬዲ ከሰዓታችን በላይ ሄደናል። እግዚአብሔር አብስቶ ይባርክ ፓስተር። በጣም እግዚአብሔር ይባርክ ፓስተር። ጌታ ይባርክ ፓስተር። ጌታ ይባርክ ዳኒ። ቅዱሳን በሙሉ ጌታ ይባርካችሁ። ያልተብራራ ነገር ቢኖር በአንተ ጥያቄና መልስ ጊዜ ስለምታገኝ ስልጣን እንደሌለን ነው ምን የሚያስተምረው። እሁድ ጥያቄና መልስ ጊዜ አለኝ፣ በዛ ዕለት መጠየቅ እንደገና ይቻላል። ጌታ ይመስገን። ጌታ ይባርካችሁ። ባይ ባይ። እግዚአብሔር ይባርክ ፓስተር። ጥያቄ ያላችሁ ሰዎች በጥያቄ መጠየቅ ትችላላችሁ። ስለዚህ በዚህ ላይ እንጨርሳለን። አይ ቲንክ የሁሉም ዮዲት እና ኤልሳ ሰዓት ሄዷል፣ ግን ጥያቄያችሁን ቢያንስ እንስማና ቶሎ ቶሎ ከነገራችሁ ለእናንተ እድል ስጥ። ሰዓታችን ዮዲት፣ ስታር ሲክስ አድርገሽ ግቢ እስኪ፣ አሳጥረሽ መንገር ከፈለግሽ። ዳኒ ሰዓቱ ስላለፈ ምንም ችግር የለም፣ ሌላ ጊዜ መጠየቅ እችላለሁ። እሺ፣ አልሻሙ ፓስተር ደስታዬ ስላለች ተባረኪ። በአጠቃላይ ለፓስተር ደስታ ይሰጣት ባርካን። ለእህቴ ማነው ሩት የሚቀጥለውን ፕሮግራም የምትረከበው ኦልሬዲ 10 ደቂቃ ውስጥ ድናል ትሰጫታለሽ።
መስመር ላይ ሆናችሁ ጥያቄ የሆነባችሁ ነገር ካለ በደንብ ክሊር ካልሆነ ጠይቁን። ምክንያቱም ሰው የገባውን ይናገራል፣ ገብቶኛል አልገባኝም የሚለውን ደግሞ እኛ መልሰን ስንጠይቅ ነው የምንረዳው። ስለዚህ በዚህ ላይ እንጨርስ። ፓስተር ደስታዬ ምንድን ነው ያልሽኝ? ግቢና ጥያቄን ያለሽ ወይስ ስታር ሲክስ አድርጊው። እሺ እሰማለሁ? አዎ ይሰማል። እሺ እንቴ ጌታ ኢየሱስ ይባርክሽ ፓስተሮችም ጌታ ኢየሱስ ይባርካቸው። በጣም በጣም ብዙ ነገር ትምሪያለሁ በማዳመጥ። ዳኒ አንተም ጌታ ኢየሱስ ይባርክ። ይህንን በጣም ወሳኝ የሆነ ነገር እንድንነጋገርበት እግዚአብሔር ስለረዳ በሁለት ወይ ፓስተሮች ተናግረውበት ይሆናል። እኔ ከመግባቴ በፊት አላቅም፣ ግን ይሄ እምነት በሚባለው ነገር ላይ እምነት ካላመናችሁ ይሄ ሰውን ያልዳንከው ያልዳንሽው ይሄ ያልሆነልህ ይሄ ያልሆነላችሁ ስላላመናችሁ ነው የሚል በፍጹም በእኔ አመለካከት በእኔ እምነት መጽሐፍ ቅዱሳዊ አይደለም። ከዚህ ምሳሌዎችን ልናይ እንችላለን በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ የተደነቀባቸው በኢየሩሳሌም እንደዚህ አይነት እንኳን እምነት አላየሁም፣ የልብሱን ጫፍ እንኳን ቢይዝ ድናለው ያለች፣ በቤቴ ልትገባ አይገባህም ቃል ብቻ ተናገር ያለው፣ ብዙ ምሳሌዎች አሉ። ይሄ እምነት ከመስማት ነው። እነዚህ ሰዎች ማንም አስገድዷቸው ስላላመንክ ነው እውር የሆንከው ለበርጤሜዎስ ወይም ደም ሲፈሳት የነበረው እነዚህ በመጽሐፍ ቅዱስ የምናቸው አይደለም ያገኙት ፈውሳቸው። ይህ ሰምተው እምነት ከመስማት ነው። ሰሙ ስለጌታ፣ ሰሙ ስለሚያደርጋቸው ነገሮች እየሰሙ እምነታቸው እየሞላ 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 ማንም ሳያስገድዳቸው አምነው ተቀበሉ። እና ይህን ሰውን እያስገደዱ እንደዚህ ሆንኩ ስላላመንክ ነው የሚል ጭራሽ ያባርራል። እግዚአብሔር ፈዋሽ እንደሆነ ጥርጥር ውስጥ እንኳን ያስገባል። ይህንን ለመናገር ፈልጌ ነው። ምናልባት ሰዎች እንዲፈወሱ ከልብ ወይም ደግሞ ከፍላጎት ሊሉ ይችላሉ። ፓስተሩ አንደኛው ፓስተር ሲናገር ጸሎት እንኳን ስንጸልይ መጽሐፍ ቅዱሳዊ መሆኑን አይቀርም፣ ከዛ በላይ አይሆንም የሚለው ነው። ሁለተኛው የክርስቶስ ነው። እኔ በግምት ሌላ ሰዎች ለመናገር አልችልም። በግምት የክርስቶስ The conference is now in question and answer mode. Star 6 አርገሽ ግቢና እሱን አሳጭርሽሽ። እሺ ገብቻለሁ ተመልሼ። በቃ አንድ ትንሽ ተናግሬ እወጣለሁ። ስለ ክርስቶስ ደም የክርስቶስ ኢየሱስን ደም ረጨ የክርስቶስ ደምን እንደዚህ አደረኩ ለሚለው ሰው ከመልካም ልብ ከእምነት ሊሆን ይችላል። እንዱስ እኔ በግሌ ግን ስሰማው እኔ ማን ነኝ? የክርስቶስ ኢየሱስ ደም ውሃ ነው ወይ? እኔ የእሱን ደም እዚህ እየተቀበልኩ እዚህ እየወሰድኩ እምረጨው? እና ብዙ ጊዜ ለእኔ ጆሮዬ እሰማለው አሜን ማለት ይቸግረኛል የሚሉት ከማመን እንግዲህ ሰው በደረሰበት ነው የሚመላለሰው። ሰው ከምን በመነጨ እንደዛ እንደሚጸልይ ስለማናቅ ይሄ መፍረድም አይደለም። እኔ ልክ ነኝ አንተ ልክ አይደለህም አይደለም ይሄ። እና መጽሐፍ ቅዱሳዊ እንዴት ነው የምናደርገው? ደሙን በምንለው በልጅ በኢየሱስ ክርስቶስ ደም፣ በቃ ያንን ደም የሰጠው ከልጁ ፊቱን ያዞረው እግዚአብሔር ነው። ፊቱን ያዞረው ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ያማጠበት ነው ጌታ ኢየሱስ። እና በልጅ በኢየሱስ ክርስቶስ ደም ሸፍነን ብንል መጽሐፍ ቅዱሳዊ እንደዛ እወስዳለሁ። ግን በደንብ እንደ ውሃ
ለሰሚውስ ምንድን ነው ለማምኑት? እና ይሄ ውስጥ ብዙ ጊዜ የምብላላ ነው እና ልናገረው ብዬ ነው። እንደገና በዚህ ህብረት ውስጥ ልክ ነኝ እኔ ልክ አይደለሁም? ሁላችንም አጥንት የምንግጥ ነን እንጂ ውሃ ማነው ወተት የምንግጥ አይደለንም። ስለዚህ በምንማማርበት ጊዜ መነካካት አይደለም፣ ቃሉ እውነት ሆኖ በእኛ መካከል እንዲሰራ ነው። ጌታ ኢየሱስ ይባርካችሁ፣ እድሉን የሰጣችሁን እህቶቼ ጌታ ኢየሱስ ይባርካችሁ። ጨርሻለሁ። አሚን። በጣም ጥሩ። አንድ ማጠቃለያ ነገር ትንሽ ልናገር፣ እግዚአብሔር ይባርክሽ ፓስተር። ምንድን ነው መሰላችሁ ቅዱሳን፣ በተለይ ፓናል ዲስከሽን ስናደርግ ማወቅ ያለባችሁ ትምህርት ሁላችንም እንማራለን፣ በየጊዜው መጽሐፍ ቅዱስም እናጠናለን። ፓናል ዲስከሽን ግን ሲቀርብ መካከል ላይ አንዳንድ ጊዜ ገብቶናል አልገባንም፣ እርግጠኛ ላንሆን እንችላለን። እንደዛ አይነት ጥያቄዎችን አንስተን ነው የምንነጋገረውና ፓናል ዲስከሽን ትንሽ ለየት ይላል እና እንደ ትምህርት አትውሰዱት። ሀሳብ ታገኛላችሁ፣ ከዛ እናንተ ራሳችሁ በዛ ሀሳብ መሰረት ልክ ነው አይደለም የሚለውን ለማጥናት እንዲመቻችሁ ነው። ምክንያቱም አንዳንዴ ኮመን ኤረርስ የሚባል ነገር አለ። አንዱ ሰው ይለዋል፣ ሌላው ሰው ይለዋል፣ ሌላው ሰው ይለዋል፣ ሌላው ሰው ይለዋል። ይሁን አይሁን ብለን የምናጣራበት ጊዜ የለም። ሁሉ ሰው ስለሚለው ልክ ነው። አሁን በዝማሬ ውስጥ 1000 ስህተት ልነግራችሁ እችላለሁ፣ ከእግዚአብሔር ቃል ውጭ ያለው ነው። በየቀኑ የምንዘምረው ግን ያን እንደ ስህተት ነው ብለን አንወስድም። ዘማሪውም በስህተት መልኩ አስቦ አይደለም ያስቀመጠው፣ ሞቲቭ ትክክል ነው። ግን ቃሉ እንዲህ ይላል ወይ ብለን ሄደን ደግሞ ስንጠይቅ አንዳንዴ አይሆንም። እኛም ብዙ ያረምናቸው፣ እኔም ብዙ የታረምኩት ነገር አለ እና ከዛ አንጻር ነው የምናየው ማለት ነው አጠቃላይ እንጂ እንዳለችው ፓስተር ደስታ ስህተትን የሰውን ወይም አይደለም። እና በጣም ደስ የሚል ባህል ነው ደግሞ እንደዚህ መነጋገር፣ እግዚአብሔር ደግሞ የሚፈልገው ነው። በየቀኑ እንድናድግ ይረዳናል። ከዛ አንጻር ውሰዱት። እግዚአብሔር ይባር ነገር ምናልባት እየዘጋ ከሆነ ይሄ ስለ ደሙ አንተ ሌላ ሰው የሚያወራው ስለሽ ስለ ደሙ ትንሽ ነገር ልናገር፣ እንዲያው ደጋግሞ ስለተነሳ ማለት ነው። ሰዎች እንደተባለው ቅድምም እንዳልነው በቅንነት የብሉይ ኪዳንን ኤክስፒሪያንስ አዲስ ኪዳን ላይ እንለዋለን። በተለምዶ ረጭቸዋለሁ፣ ቀብቸዋለሁ፣ እንዲያውም መዝሙር ሁሉ አለን፣ ደሙ በመቃኔ ላይ ነው፣ በጎበኔ ላይ ነው እንላለን። እንደ አዲስ ኪዳን ትምህርት አይደለም፣ አይደለም። የአዲስ ኪዳን ትምህርት የክርስቶስን ደም የምንረጨውና የምንሸፍነው ሳይሆን የምንጠጣው ነው ማለት ነው። የምትወስደውን ላይፍ ነው በየጊዜው እያነሳንት ምንለው አለ። ምክንያቱም ደሜን ያልጠጣ ስጋዬን ያልበላ በቃ በክርስቶስ ኢየሱስ ስትሆን ለደህንነት የሚሰጥ ነገር ነው እንጂ በየሰዓቱ እንደ ብሉይ ኪዳን የማስተሰሪያ እንትን የምትረጨው በጉበን በንትን አይደለም። እና ራሱ ከዛ ኮንሴፕት አንጻር እንኳን የአዲስ ኪዳን እና የብሉይ ኪዳን ኪዳኖች ራሱ ማለት ነው በጣም የተለያዩ አንደርስታንዲንግ ነው ያላቸው እና ይሄን ለመጨመር ነው። እሺ፣ እግዚአብሔር ይባርክ። በቃ እግዚአብሔር ይባረክ። ምክንያት ጨርሻለሁ። በጣም የእህቴን ሰዓት ሁሌ ስለሞስ The conference is now in question and answer mode. እንዳልኩት ሰዓት 20 ደቂቃ ስለወሰድ ከዚህ በላይ መውሰድ የለብኝም። ሩት ድምጽሽን አሰሚኝ። ስታር 6 ነክተሽ እግዚአብሔር ሲረዳን እንቀጥላለን። ዳን በሚቀጥለው ሳምንት የምትመልስልኝ ከሆነ እኔ አጥር ጥያቄ ነበር። የኔ ስልክ አለሽ? ደውይልኝ። ከደውይ አጣው እንዳትኝ፣ ቴክስት አድርግልኝ። በጣም ይቀለኛል። ምናልባት አንዳንዴ ብዙ ጊዜ አርግልሃለሁ። ቴክስት አድርግ አድርግልኝ። ቴክስትሽን ሳልመለስኩም ብዙ ጊዜ ያዝመኩልቅ አስመልስልኝ። ና ስሜን ለዚህ ነው ቴክስት ራሱ ምነው። እሺ እሺ፣ ግድ የለም መልስልሻለሁ። እኔ በራሴ አሁን የምትሰሙኝ ቅዱሳን ስልክ ተደውሎ ወይም ቴክስት አድርጋችሁ በዛን ሰዓት አልመልስ እንጂ እንደዛ ባይሆን እኔ ቤሪያ ላይ ማገልገል አልችልም። በጣም ትልቅ ኮሚትመንት ያለኝ የማንንም ሰው ስልክ ማንሳት አለብኝ መመለስ አለብኝ። ግን ካለው ብዙ ሎድ የተነሳ በወቅቱ ወዲያው በሰዓቱ ላልመልስላችሁ። ቴክስት ግን በጣም ይቀለኛል ከስልክም።
ስለዚህ አድርጊ እግዚአብሔር ይባርክ። ምክንያቱም ዲስካሬጅ መሆን የለባችሁም። ስልክ አይመልስም እንድባለም አልፈልግም። እግዚአብሔር ስራ ነው መስራት አለብን በሚንችለው ጊዜ ሁሉ። ጌታ ኢየሱስ ይባርካችሁ። ተባረኩ። እቴሩት ገባሽ? ሩት ስታር 6 አድርጊልኝ። ሄሎ። አቤት። ገብቻለሁ ዳን። እግዚአብሔር አብስቶ ይባርክሽ ሩት፣ ስለ ትግስትሽ። ጌታ ይባርክሽ። እንግዲህ የነበረን ጊዜ እዚህ ላይ አልቋል። ላንች ጊዜውን ተዋለን። ተባረኪ። ቅዱሳን ተባረኩ። ፓስተር መካሻውና ፓስተር አይደሉል እግዚአብሔር ይባርካችሁ። አሜን። አንተም ተባረክ። አሜን።